አምስተኛ አዲስ ልማድ የመጀመሪያ የተሻለው መንገድ። በ2001 በታላቋ እንግሊዝ ውስጥ የሚገኙ ተመራማሪዎች ከ248 ሰዎች ጋር በመሆን በሁለት ሳምንታት ውስጥ ተፈላጊ ልማዶችን ለማዳበር ስራ ጀመሩ። ጥናቱ የሚሰራባቸው ሰዎች በሶስት ቡድን ተከፍለው ስራው ተጀመረ። የመጀመሪያው ቡድን ሙከራው የማይደረግበት መቆጣጠሪያ ቡድን ኮንትሮል ግሩፕ ነው። እዚህ ቡድን ውስጥ ያሉ ሰዎች የተጠየቁት ምን ያህል እንቅስቃሴ እንደሚያደርጉ እንዲከታተሉ ብቻ ነው። ሁለተኛው ቡድን አነሳሽ ቡድን ሞቲቬሽን ግሩፕ ነው። እዚህኛው ቡድን ውስጥ ያሉት ሰዎች የተጠየቁት ደግሞ ምን ያህል እንቅስቃሴዎችን እንደሚሰሩ መከታተል ብቻ ሳይሆን በእንቅስቃሴ ጥቅሞች ላይ የሚያወሩ መጽሐፎችን እንዲያነቡም ጭምር ነበር። በተጨማሪም ተመራማሪዎች ለቡድኑ አባላት እንቅስቃሴ ማድረግ የልብ ሕመምን ለመከላከል፣ ጤናን ለመጠበቅ ያለውን ጥቅም በመጠኑ አብራርተውላቸዋል። ሶስተኛው ቡድን ደግሞ ከሁለተኛው ቡድን ጋር ተመሳሳይ ተነሳሽነት እንዲኖራቸው የሚያደርግ መጠነኛ ገለጻ ተደርጎላቸዋል። ከዚያ በተጨማሪ ግን በቀጣይ ሳምንት ውስጥ የአካል ብቃት እንቅስቃሴ የሚያደርጉበትን የቦታና የጊዜ እቅድ እንዲያዘጋጁም ተነግሯቸው ነበር። የዚህ ቡድን አባላት የሚከተለውን አረፍተ ነገር እንዲሞሉ ነበር የተደረጉት። በቀጣይ ሳምንት ውስጥ በዳሽ ቀን በዳሽ ቦታ ለ20 ደቂቃ የአካል ብቃት እንቅስቃሴ ያደርጋለሁ። በመጀመሪያው እና በሁለተኛው ቡድን ውስጥ ከ35-38 በመቶ የሚሆኑት ሰዎች በሳምንት ቢያንስ አንድ እንቅስቃሴ ያደርጋሉ። በሚገርም ሁኔታ ለሁለተኛው ቡድን አባላት የተሰጠው ማነቃቂያ በሰዎች ባህሪ ላይ የፈጠረው ትርጉም ያለው ለውጥ የለም። በሶስተኛው ቡድን ውስጥ የነበሩት ሰዎች 91 በመቶ የሚሆኑት ግን በሳምንት ቢያንስ አንድ ጊዜ እንቅስቃሴ ያደርጋሉ። ከመደበኛው ንጻሬ ጥፍ በላይ ማለት ነው። በሶስተኛው ቡድን አባላት እንዲሞሉ ያደረጓቸው አረፍተ ነገር ተመራማሪዎች የመተግበር ፍላጎት ይሉታል። ይህም ልታደርገው የፈለግከውን ነገር መቼና የት ማድረግ እንዳለብህ የምታዘጋጀው እቅድ ነው። ይህ አንድን ልማድ ለመተግበር የምትፈልግበት መንገድ ነው። ልማድን የሚለኩሱት ምልክቶች የሚመጡት በብዙ መንገድ ነው። ስልክ ሲነዝር የሚሰማ ስሜት፣ የአምቡላንስ ድምፅ፣ የቸኮሌት ሽታ ወዘተ፣ ሁለቱ በጣም ጉልህ ምልክቶች ግን ጊዜ፣ ታይም እና ቦታ ሎኬሽን ናቸው። ሰፋ አድርገን ስናየው የትግበራ ፍላጎትን የመፍጠር ፎርማት ይህንን ይመስላል። ኤክስ ሁኔታ ሲፈጥር ዋይን አደርገዋለሁ። የመተግበር ፍላጎት ይዘቱ ምንም ይሁን ምን ግባችንን ላለመዘንጋት ፍቱ ስልት መሆኑን ብዙ ጥናቶች አረጋግጠዋል። እዚህ ፍላጎቶች ሰዎች ከልማዳቸው ጋር የሚለጥፉበትን ሁኔታ ያጠናክራሉ። ሰዎች እንደ ወደ ምርጫ ጣቢያው የምትሄደው በየትኛው መንገድ ነው እና እንደ እዚያ የሚያደርስህ እና ወደዚያ የሚያደርስህ የትኛው ባስ ነው የመሳሰሉ ጥያቄዎች እንዲመልሱ ሲገደዱ የተመዝጋቢ መራጭ መቶኛ ንጻሪያው ከፍ እንደሚል ጥናቶች አረጋግጠዋል። መስመሩ ግልጽ ነው። አዲስ ልማድ ለመከተል የመቼና የት እቅዳቸውን ያስቀመጡ ሰዎች የማሳካት እድላቸው ከፍተኛ ነው። ብዙ ሰዎች እነዚህን ዝርዝር ሁኔታዎች ሳያውቁ ልማዶቻቸውን ለመቀየር ሲዳክሩ እናያለን። አመጋገቤን ማስተካከል አለብኝ ወይም ብዙ መጻፍ አለብኝ ብለን ለራሳችን እንነግረዋለን። ይህንን ልማድ መቼ እንደምንተገብረው ግን ምንም አንልም። ይህንን ነገር አስታውሶ ማድረግ ግን ለተስፋና ለእድል እንተወዋለን። ወይም ደግሞ በትክክለኛው ሰዓት መነሳትን እናገኛለን ብለን እናስባለን። የመተግበር ፍላጎት እንደ ብዙ መስራት እፈልጋለሁ እና እንደ የበለጠ ውጤታማ መሆን እፈልጋለሁ ካሉ ጥቅል አስተሳሰቦች በማስወጣት ወደ ተጨባጭ የትግበራ እቅድ እንድንገባ ያደርገናል። ብዙ ሰዎች ያጡት ነገር ግልጽነት፣
ሆኖ እያለ ተነሳሽነት ያነሳሳቸው ይመስላቸዋል። በእርግጥ መቼናየት ወደ ተግባር እንደምንገባ ሁልጊዜም ግልጽ ማድረግ ከባድ ሊሆን ይችላል። አንዳንድ ሰዎች ደግሞ መሻሻል ለማሳየት ትክክለኛውን ጊዜ በመጠበቅ እድሜ ዘመናቸውን ይጨርሳሉ። አንዳንድ ጊዜ የመተግበር ፍላጎት ከተቀመጠ መነሳሳት በውስጥ እስኪፈነዳ ድረስ መጠበቅ አይጠበቅብህም። እቅዱ ከሌለን ግን ይችን ምዕራፍ ዛሬ ልንጨርሳት ወይስ ነገ፣ ቤቴን ዛሬ ላስተካክል ወይስ ነገ እያልን ስንዋትት እንኖራለን። የመተግበር ፍላጎት ሲኖረን ግን በእነዚህ አይነት ጥያቄዎች ስንወዛገብ አንገኝም። የትግበራ ፍላጎት ካለን ልክ ሁኔታው በጠየቀ ጊዜ ሁሉ ስንወስን አንገኝም። አስቀድሞ የነደፍነውን እቅድ እንከተላለን እንጂ። ይህንን ስልት ለመተግበር ቀላል መንገድ የሚከተለው አረፍተ ነገር መሙላት ነው። ይህንን ባህሪ በዚህ ሰዓት እዚህ ቦታ አደርገዋለሁ። ለምሳሌ ጥናት ዛሬ ከሰዓት 11 ሰዓት ጀምሮ መኝታ ክፍሌ ውስጥ ለአርባ ደቂቃ እንግሊዝኛ አጠናለሁ። እንቅስቃሴ ነገ ጠዋት 12 ሰዓት ጀምሮ ለ30 ደቂቃ ጂም ገብቼ እሰራለሁ፣ ወዘተ። አንድ ልማድ የምትጀምርበትን ጊዜ እርግጠኛ ካልሆንክ ደግሞ የማስጀመሪያ ስልትን ነሆ የሳምንቱን፣ የወሩን ወይም የዓመቱን የመጀመሪያ ቀን የመጀመሪያ ለማድረግ ሞክር። ሰዎች ብዙውን ጊዜ በእነዚህ ቀናት ወደ ተግባር መግባት ይቀናቸዋል፣ ምክንያቱም በእነዚህ ቀናት ላይ ያለው ተነሳሽነት ከፍተኛ ነው። ተስፋ ካለን ወደ ተግባር ለመግባት ምክንያት አለን፣ አዲስ ጅማሮ የማነሳሳት ስሜት አለውና። የትግበራ ፍላጎት ሌላም ጠቀሜታ አለው። ማድረግ ስለምትፈልገው ነገር ጊዜና ቦታ ግልጽ መሆንህ ጉዞህን የሚያደናቅፍ ነገሮችን እምቢ ለማለት እድል ይሰጥሃል። ብዙ ጊዜ ለግብዣዎችና ለጥያቄዎች እሺ የምንለው በምትኩ ስለምናደርገው ነገር ግልጽ ሳንሆን ስለምንገኝ ነው። ህልምህም ጠቅላላ ጄኔራል ሲሆን ጥቃቅን ምክንያቶችን በማቅረብ ካሰብከው ህልም መዛነፍ ቀላል ይሆንልሃል። ልማዶች በዓለም ላይ ይኖሩ ዘንድ ጊዜና ቦታ ስጣቸው። ግቡ፣ ጊዜውና ቦታው ግልጽ እንዲሆን ማድረግና ለምን እንኳን ብለህ ሳትጠይቅ ተገቢውን ነገር በተገቢ ጊዜና ቦታ የምታደርግበትን ድግግሞች መፍጠር ነው። ጸሐፊው ጃስን ጂዌግ እንዳለው ያለ ንቁ እሳቤ መኖር አትችልም። ነገር ግን ልክ የደውል ድምፅ ሲሰማ እንደ ቋመጠው ውሻ አንተም ብዙ ጊዜ የምታደርገውን ነገር የምታደርግበት ሰዓት ሲደርስ እረፍት የሚነሳ ስሜት የምታገኝበት ወቅት ይመጣ ይሆናል። በመተግበር ፍላጎት በህይወታችን እና በስራችን ልንጠቀምበት የምንችላቸው ብዙ መንገዶች አሉ። የኔ ምርጡ ስልት ከስታንፎርዱ ፕሮፌሰር ከቢጂ ፎግ የተማርኩት ስልት ነው። እኔ ይህንን ስልት ልማዶችን ማቆራኘት ሀቢት ስቲኪንግ እለዋለሁ። ልማድ ማቆራኘት ሀቢት ስቲኪንግ ልማዶችን ለማደስ ቀላሉ እቅድ። ፈረንሳዊው ፈላስፋ ዴኒስ ዲዶሮት አብዛኛውን ህይወቱን የኖረው በድህነት ነው። ይህ ግን በ1765 በአንዲት ቀን ታሪክ ሆነ። የዲዶርት ሴት ልጅ ልታገባ ነው። እሱ ግን የሰርጉን ወጪ መሸፈን አይችልም። ዲዶርት ድሃ መሆኑ እንዳለ ሆኖ ከሁሉም ዘመን ኢንሳይክሎፒዲያዎች መካከል አንዱ የሆነውን ኢንሳይክሎፒዲያው ከሌሎች ጋር በመመስረት በነበረው ሚና ታዋቂ ነበር። በዚህ ስራው የምታወቀው
የሶፌዮቷ ንግስት ታላቋ ካትሪል የዲዶርትን የገንዘብ ችግር ስትሰማ ልቧ ራራለት። ንግስቲቷ መጽሐፍ አፍቃሪ ነበረች እና ኢንሳይክሎፒዲያውን ትጠቀመው ነበር። አዘጋጁን ዲዶርትን ትወደው ነበር። እሱ ገንዘብ እንዲያገኝ በማሰብ የግል ቤተ መጽሐፍ በ1000 ዩሮ ዛሬ ላይ ከ150,000 ዶላር በላይ ነው ለመግዛት ጠየቀችው፣ ሸጠላት። እነሆ ድሃው ዲዶርት በድንገት ባለሀብት ሆነ። የሰርጉን ወጪ ከመሸፈን አልፎ ለራሱም ደማቅ መጎናጸፊያ ገዛ። ስክለርት ሮቦት ሮት ገዛ። መጎናጸፊያው እጅግ ያማረ ነበር። በጣም ውብ የሆነ ደግሞ በሌሎች የቀደሙ ቁሳቁሶች ሲከበብ ነው። ይህንን ያየው ዲዶርት በውቧ መጎናጸፊያውና በቀሪዎቹ ቁሳቁሶች መካከል ምንም አይነት አንድነት፣ ምንም አይነት ትብብር፣ ምንም አይነት አብሮ ማማር እንደሌለ ጻፈ። ከዚያ ያሉትን ቁሳቁሶች ሁሉ የማሳደግ ሀሳብ አደረበት። የወለል ምንጣፉን ከደማስቆ ባስመጣው አዲስ ምንጣፍ ቀየረ። ቤቱንም በውድ ቅቦች አስጌጠ። የቤቱን መስታወት በውድ መስታወት ቀየረ። የኩሽና ቤት ኪችኑንም እንዲሁ። ያረጀ ወንበሩን ወሮሮ አዲስ ባለ ሌዘር ወንበር ተካ። አንዱን ሲገዛ ሌላውን ሲገዛም ሌላውን እየተመኘ መሸመቱን ቀጠለ። የዲዶርት ባህሪ ያልተለመደ አይደለም። በእርግጥም አንዱን ሲገዛ ሌላውን የመግዛት ፍላጎት አዝማሚያ ስም ተሰጠው። የዲዶርት ኢፌክት የሚለው አንድ ነገር ማግኘት ወደ ሌላ ገዢ የሚያመራ የመጠቀም ፍላጎት ይዳብራል ነው። ይህንን ሁኔታ በየትኛውም ቦታ ማየት ትችላለህ። አዲስ ልብስ ገዝተህ ከገዛኸው ልብስ ጋር የሚሄድ አዲስ ጫማ ትፈልጋለህ። አዲስ ሶፋ ትገዛለህ። እሱንም ስታስተካክል አዲስ አቀማመጥ ለሳሎንህ ይታይሃል። ለልጅህ አሻንጉሊት ትገዛለህ። ከእሱ ጋር የሚሄድ ሌሎች ቁሳቁሶችን ወደ መግዛት ትሸጋገራለህ። ይህም የግዢ ሰንሰለት ይፈጥራል። ብዙ የሰው ባህሪያት ይህንን ክበብ ይከተላሉ። ቀጥሎ ምን ላድርግ የሚለውን የምትወስነው ቀደም ብሎ በጨረስከው ስራ ላይ ተመርኩዘ ነው። ወደ ሽንት ቤት መሄድ እጅ መታጠብና ማድረቅን ያስከትላል። ይህ ደግሞ የሽንት ቤት ማጽጃ ኬሚካል መጨመርን ያስታውሳል። በዚያው ኬሚካል መግዛት እንዳለበትስ ይልሃል። ይቀጥላል። በተናጠል የሚፈጠር ምንም ባህሪ የለም። እያንዳንዷ ተግባር ቀጣዩን ባህሪ የምትለኩስ ምልክት ናት እንጂ። የዚህ ጠቀሜታ ምንድን ነው? አዲስ ልማዶችን ወደ መገንባት ስንመጣ የምናገኘው ትልቁ ነጥብ ደግሞ የባህሪያትን ትስስሮች አንተን የሚጠቅም መንገድ መጠቀም ትችላለህ የሚለው ነው። አዲስ ልማድ ከመገንቢያ አዋጭ መንገዶች መካከል አንዱ በየቀኑ የምታደርገውን አንድ ልማድ መለየት እና አዲሱን ልማድህን እሱ ላይ ማጣበቅ ነው። ይህ ልማድን ማቆራኘት ሀቢት ስቲኪንግ ይባላል። ልማድን ማቆራኘት ሀቢት ስቲኪንግ ልዩ የመተግበር ፍላጎት አይነት ነው። በዚህ ስልት መሰረት አንድን አዲስ ስልት ከቦታና ከጊዜ ጋር ከማያያዝ ይልቅ ከነበረ ልማድ ጋር በማቆራኘት አዲስ ልማድን ለማዳበር እንዲቀል ያደርጋል። በቢጂ ፎግ የተፈጠረው ይህ ስልት ለሁሉም ልማዶች ግልጽ ምልክቶችን ለመፍጠር ይጠቅማል። ልማድን ማቆራኘት ቀመር ይህንን ይመስላል። ይህንን ነባር ልማድ ካደረኩት በኋላ ይህንን አዲስ ልማድ አደርገዋለሁ። ለምሳሌ የአካል ብቃት እንቅስቃሴ ልክ የስራ ጫማዬን
እንደቀየርኩ የእንቅስቃሴ ትጥቄን አደርጋለሁ። ምስጋና ልክ ለእራት ስቀመጥ በእለቱ ለሆነልኝ ነገር ምስጋና አቀርባለሁ። ድህንነት ልክ የሩጫ ጫማዬን እንዳደረኩ ለጓደኞቼ የት እየሄድኩ እንደሆነ እና ምን ያህል እንደምቆይ የጽሁፍ መልእክት ልካለሁ። ትዳር ልክ ወገቤን አልጋ ላይ እንዳሳረፍኩ ሚስቴን እስማታለሁ፣ ወዘተ። ልማድ ማቆራኘት፣ ለምሳሌ የማለዳ ልማዶች ቢቆራኙ እንዲህ አይነት ሊሆኑ ይችላሉ። አንደኛ፣ የጧት ቡናዬን ከጠጣሁ በኋላ ለስድስት ሴኮንድ ሜዲቴን አደርጋለሁ። ሁለተኛ፣ ለስድስት ሴኮንድ ሜዲቴን ካደረግኩ በኋላ በእለቱ የምንሰራቸውን ስራዎች በዝርዝር እጽፋለሁ። ሶስተኛ፣ በእለቱ የምሰራቸውን ስራዎች ዝርዝር ከጻፍኩ በኋላ የመጀመሪያውን ተግባር ጀምራለሁ። የማታ ሰዓት ልማዶችን ብታቆራኝስ? አንደኛ፣ ራቴን በልቼ ከጨረስኩ ሳህኑን አጥባለሁ። ሁለተኛ፣ ሳህኑን ካጠብኩ በኋላ ለነገ የሚሆኑኝን ቡና አዘጋጃለሁ። ሶስተኛ፣ ቡናውን ካዘጋጀሁ በኋላ ወደ መኝታ ክፍሌ አመራለሁ። ሊሆን ይችላል አስቀድሞ ባሉ ልማዶች መካከል አዳዲስ ልማዶችን ማስገባትም ትችላለህ። ለምሳሌ የጠዋት ልማዶች ከእንቅልፍ መነሳት፣ አልጋ ማንጠፍ፣ ሻወር መውሰድ ጥቂቶቹ ናቸው እንበል። ማታ ማታ መጽሐፍ የማንበብ ልምድ ማዳበር የፈለግ እንደሆነ ከላይ ያየናቸውን ልማዶች ላይ አንድ ሌላ ልማድ ማቆራኘት ትችላለህ። ከእንቅልፍ መነሳት፣ አልጋ ማንጠፍ፣ ትራስ ስር መጽሐፍ ማስቀመጥና ሻወር መውሰድ ማድረግ ትችላለህ። ከዚህ በኋላ ወደ አልጋ ስትወጣ የሚጠበቅብህ መጽሐፍ ትራስ ስር ይኖራል። በአጠቃላይ ልማድ ማቆራኘት የወደፊት ልማዶችን ለመምራት የሚሆኑ ቀላል ህጎችን ይፈጥርልሃል። አንድ ጊዜ ይህንን ስልት መጠቀም ከለመድክ ሁኔታዎች ሲፈለጉ ሁሉ የምትጠቀምበት የጠቅላላ የልማዶች ቁርኝት መፍጠር ትችላለህ። ለምሳሌዎች፣ እንቅስቃሴ ደረጃዎች ባየሁ ቁጥር ሊፍቱን ትቼ እነሱን እጠቀማለሁ። ማህበራዊ ክህሎቶች፣ ግሮሰሪ ጎራ ባልኩ ቁጥር ከአሁን በፊት ለማላውቃቸው ሰዎች ራሴን አስተዋውቃለሁ። ፋይናንስ፣ $100 በላይ የሚጠይቅ ነገር ለመግዛት ስፈልግ ከመግዛቴ በፊት 24 ሰዓት እጠብቃለሁ። ጤናማ አመጋገብ፣ ምግብ ራሴ ለመምረጥ እድል ባገኘው ጊዜ ሁሉ ሳህኔ ላይ አትክልት አደርጋለሁ። ሙድ፣ ስልኬ በጠራ ቁጥር ከማንሳቴ በፊት ትንፋሽ ወሰድ አድርጌ ፈገግ እላለሁ። መርሳት፣ ከየትኛውም ህዝባዊ ቦታ ተነስቼ ስሄድ መለስ ብዬ የተቀመጥኩበትን ቦታ በማየት ምንም ነገር አለመርሳቴን አረጋግጣለሁ። ይህንን ስልት በምንም ሁኔታ ብትጠቀሙበት ውጤታማ የልማዶች ቁርኝት ለመፍጠር የተሻለው መንገድ ነገሮችን የሚለኩስ ትክክለኛው ምልክት መምረጥ ነው። የአንድን ባህሪ ጊዜና ቦታ ከሚወስነው የመተግበር ፍላጎት በተለየ መልኩ ልማዶችን የማቆራኘት ስልት የተገነባ ጊዜና ቦታ አለው። አዲስ ልማድን በነበሩ ልማዶች መካከል ስታስገባ የምታስገባበት ቦታ ወሳኝነት አለው። ለምሳሌ ሜዲቴሽንን የጠዋት ልማዶች መካከል ልታስገባ ፈልገህ ጠዋት ልጆች ወደ ክፍል የሚመጡ ወይም አካባቢ ላይ ጫጫታ የሚበዛ ከሆነ ልክ አይሆንም። የበለጠ ውጤታማ ልትሆን የምትችልበት ጊዜ መርጠህ አስገባ። በሌሎች ነገሮች የምትያዝበት ሰዓት ላይም አዲስ ልማድ ለማስገባት አትወስን። ሌላውን ነጥብ ደግሞ ምልክቶች ማምጣት ከምትፈልጋቸው ልማዶች ጋር ተመሳሳይ ተደጋጋሚነት ሊኖራቸው ይገባል የሚለው ነው።
በየቀኑ ማድረግ የምትፈልገውን አዲስ ልማድ በሳምንት ሰኞ ብቻ የምታደርገው ነባር ልማድ ላይ ብታቆራኘው ጥሩ ምርጫ አይሆንም። ትክክለኛውን የልማድ ቁርኝነት የማግኛ አንደኛው መንገድ ያሉን ነባር ልማዶች ዘርዝሮ ማየት ነው። እዚህ ጋር ባለፈው ምዕራፍ ያየነውን የልማድ መመዝገቢያና መጠቀም ትችላለህ። በአማራጭነት ደግሞ ሁለት መዘርዝሮችን መፍጠር ትችላለህ። በመጀመሪያው መዘርዝር አንተ ራስህ ሳታጓድል የምታደርጋቸውን ልማዶች ዘርዝር። ለምሳሌ መነሳት፣ ሻወር መውሰድ፣ ጥርስ መቦረሽ፣ መልበስ፣ ቁርስ መብላት፣ ልጆችን ትምህርት ቤት ማድረስ፣ የዕለቱን ስራዎች መጀመር፣ ምሳ መብላት፣ የዕለቱን ስራዎች ማጠናቀቅ፣ የስራ ልብሶችን መቀየር፣ ራት መብላት፣ መብራት ማጥፋት፣ ወደ መኝታ መሄድ። ዝርዝር ረጅም ሊሆን ይችላል፣ ሀሳብ ግን ታገኛለህ። ሁለተኛ መዘርዝር ደግሞ በየቀኑ አንተ ላይ ያለማጓደል የሚሆኑ ነገሮች ዝርዝር ጻፍ። ለምሳሌ ፀሐይ ትወጣለች፣ የጽሁፍ መልእክት ይደርስሃል፣ የምታዳምጠው ሙዚቃ ያቆማል፣ ፀሐይ ትጠልቃለች። እነዚህ ሁለት መዘርዝሮች ተጠቅመህ አዲሱን ልማድህን የህይወትህ አካል እንዲሆን የት ጋር ብታደርገው እንደሚሻል ትመርጣለህ። ልማድን ማቆራኘት የተሻለ የሚሆነው ምልክት ግልጽ እና መተግበር የሚችል ሲሆን ነው። ብዙ ሰዎች በጣም አሻሚ የሆኑ ምልክቶች ይመርጣሉ። እኔም ራሴ ይህንን ስህተት ሰርቼ አውቃለሁ። ፑሽ አፕ የመስራት ልምድ ማዳበር በፈለኩ ጊዜ የፈጠርኩት የልማድ ቁርኝት ለምሳ እረፍት ሳደርግ 10 ፑሽ አፕ እሰራለሁ የሚል ነበር። ብዙም ሳይቆይ ግን ይህ ነገር ግልጽ አለመሆኑን ተረዳሁ። ፑሽ አፕን የምሰራው ምሳ ከመብላቴ በፊት ነው። ከበላሁ በኋላ የት ከጥቂት የመዘበራረቅ ቀኖች በኋላ የልማዶች ቁርኝነቴን እንደዚህ አድርጌ አስተካከልኩት። ምሳ ለመሄድ ላፕቶፔን ስዘጋ ጠረጴዛ ፊት ለፊት 10 ፑሽ አፕ እሰራለሁ። አለቀ። የበለጠ ማንበብ፣ የተሻለ መመገብ እና የመሳሰሉ ልማዶች ተገቢ ነገሮች ቢሆኑም ማድረግ ስላለብን ነገሮች ግን በቂ መልእክት አያስተላልፉም። ቁርኝነትህን ሁልጊዜም ግልጽና የተነጠለ አድርገው። በሩን ከዘጋው በኋላ ጥርሴን ከቦረሽኩ በኋላ ወዘተ። አዲሱን ልማድህን ፍጹም ግልጽ ከሆነ ምልክት ጋር ካስተሳሰርከው የምታደርግበትን ጊዜና ቦታ በጥራት ማየት ትችላለህ። ስለሆነም የባህሪ ለውጥ የመጀመሪያ ህግ ግልጽ ማድረግ ነው። እንደ የትግበራ ፍላጎትና ልማዶችን ማቆራኘት ያሉ ስልቶች የልማዶችን ምክንያት ግልጽ በማድረግ የምትተገብረውን ነገር መቼት በእቅድ እንድታሰፍር የሚጠቅሙ ተግባራዊ ስልቶች ናቸው። ማጠቃለያ፣ የባህሪ ለውጥ የመጀመሪያ ህግ ግልጽ ማድረግ ነው። ሁለቱ ቋንቋ ምልክቶች ጊዜና ቦታ ናቸው። የትግበራ ፍላጎት መፍጠር አንድን አዲስ ልማድ ከሆነ ቦታ ጊዜ ጋር የምናያይዝበት ስልት ነው። የትግበራ ፍላጎት ቀመር ይህ ነው። በጊዜ ሰዓት፣ በቦታ ይህንን ባህሪ አደርጋለሁ ነው። ልማዶችን ለማቆራኘት አዲስ ልማድን ከነባር ልማድ ጋር የምናቆራኝበት ስልት ነው። ልማድን የማቆራኘት ቀመር ደግሞ የሚከተለው ነው። ይህንን ነባር ልማድ ካደረኩ በኋላ ይህንን አዲስ ምላሽ አደርጋለሁ። ስድስተኛ፣ ተነሳሽነትን ብዙውን ጊዜ ይጋነናል። የበለጠ ወሳኙ ነገር ግን አካባቢ ነው። በቦስተን በሚገኙ የመሳቹሴት ጠቅላላ ሆስፒታል ውስጥ በመጀመሪያ እርዳታ ሐኪም የሆነችው እኔ ቶርንዳይክ አንድ
የእብድ የሚመስል ሀሳብ አመጣች። ይቺ ሰው በሰዎች ላይ ምንም አይነት ተነሳሽነት ፍላጎት የሚጨምር ስራ ሳትሰራ የሆስፒታሉን ሰራተኞችና ወደ ሆስፒታሉ የሚመጡ በሺዎች የሚቆጠሩ ሰዎችን የአመጋገብ ልማድ አሻሽላለሁ ብላ ተነሳች። በእርግጥም ሰዎቹን ከነጭራሹም ስለ ሀሳቡ አላነጋገረቻቸውም። ቶርናዳይክ እና ጓደኞቿ የሆስፒታሉን ካፍቴሪያ የመምረጥ አወቃቀር ለመቀየር የሚያስችል የስድስት ወራት ጥናት አደረጉ። ለውጡን የጀመሩት መጠጦች በክፍሉ ውስጥ የተቀመጡበትን ቦታ በመቀየር ነበር። በፊት ፍርጁ የሚገኝበት በሶዳ ብቻ የተሞላው ካፍቴሪያ ውስጥ ከካሽሪስተር ማሽኑ ጎን ነበር። አጥኚዎቹ ውሃን እንደ አንድ አማራጭ አድርገው ከእያንዳንዱ ጎን አስቀመጡ። በተጨማሪም በክፍሉ ውስጥ ባሉ የምግብ ማንሻ ጠረጴዛዎች ጎን የታሸጉ ውሃዎችን ደርድረው አስቀመጡ። አሁንም ሶዳ በፍሪጅ ውስጥ ያለ አንደኛው መጠጥ ቢሆንም በሁለተኛው የመጠጥ መውሰጃ ቦታዎች ግን ውሃ በአማራጭነት ተቀምጧል። በቀጣይ በመጠኑ ሶስት ወራት ውስጥ በካፍቴሪያው ውስጥ የነበረው የሶዳ ሽያጭ በ11.4% አሽቆለቆለ። በተቃራኒው የታሸጉ ውሃዎችን ሽያጭ ግን በ25.8% አሻቀበ። አጥኚዎቹ ተመሳሳይ ስራዎችን በምግቦች ላይ ሰሩ። ውጤቱን በተመሳሳይ የተፈለገው አይነት ነበር። እንግዲህ እዚያ ካፍቴሪያ ውስጥ የሚመገቡ ተጠቃሚዎች ማንም ቃል አልተናገራቸውም። ሰዎች ብዙውን ጊዜ ምርቶችን የሚመርጡት በምርቶቹ ላይ ተመስርተው ሳይሆን ምርቶቹ የሚገኙበትን ቦታዎች ተጠቅመው ነው። ወደ ኪችን ስገባ ኩኪሶች የያዘ ሳህን ካገኘሁ ዘገን አድርጌ መብላት አይቀርም። አስቀድሜም ለመብላት ያላሰብኩና ያራበኝ ብሆንም በሳሎን ጠረጴዛ ላይ ሙዝና አፕል ከተቀመጠልኝ አለፍ ስለ አንድ ፍሬ አለማንሳት አልችልም። ልማዶች የሚቀየሩት እንደምትኖርበት ክፍልና በአቅራቢያ እንዳሉ ምልክቶች ነው። አካባቢ ኢንቫይሮንመንት የሰዎችን ባህሪ የሚቀይር ስውር እጅ ነው። የሚኖሩን ልዩ ስብዕናዎች እንዳሉ ሆነው ባለንበት ከባቢ ምክንያት የምናዳብራቸው ባህሪያትም ብዙ ናቸው። በቤተ ክርስቲያን ውስጥ ሰዎች በሹክሹክታ ማውራት ያዘወትራሉ። በጨለማ ውስጥ የሚሄዱ ሰዎች የሚሄደው ነቃ እና ቀልጠፍ ብለው ነው። በዚህ መንገድ አዘውትረን የምናያቸው የተለመዱ ለውጦች በአመዛኙ ውጫዊ እንጂ ውስጣዊ አይደሉም። እናም ሁሉም ልማዶች አውድ ኮንቴክስት ላይ የሚንተራሱ ናቸው። የስነ ልቦና ባለሙያ ካርት ሊዌን በ1936 ትልቅ አረፍተ ነገር መፍጠር የሚችል አንድ ቀመር ጽፎ ነበር። በዚህ ቀመር መሰረት ባህሪ ሰው በከባቢው ውስጥ ሲሆን የሚፈጠር ነገር ነው። ቢሄቪየር ኢዝ ፋንክሽን ኦፍ ዘ ፐርሰን ኢን ዘር ኢንቫይሮንመንት። ብዙም ሳይቆይ ይቺ የሉዌን ቀመር በቢዝነሱ ዓለም ውስጥ መፈተን ጀመረች። በ1957 የምጣኔ ሀብት ባለሙያ ሃዊ ኪንስ ስተርን ሹጌሽን ኢምፕሉ ያለውን ጽንሰ ሀሳብ ይዞ ብቅ አለ። ሀሳቡ ገዢው አንድ ምርት ለመጀመሪያ ጊዜ ሲያዩ የምርቱ አስፈላጊነት አብሮ ይታየዋል የሚል ነው። በሌላ አገላለጽ ደንበኞች ምርቶችን በድንገት የሚገዙት ምርቶቹ ስለሚያስፈልጋቸው ብቻ ሳይሆን ምርቶቹ ለነሱ በቀረቡበት አቀራረብ ተስበውም ነው። ለምሳሌ እንዲታዩ ሆነው የተደረደሩ ምርቶች መሬት ላይ ደበቅ ብለው ከተቀመጡ ምርቶች የበለጠ ይሸጣሉ። በዚህም የተነሳ በሱቆች
መደርደሪያዎች ላይ በሚታዩ መልኩ ተደርድረው የምታገኟቸው ውድ ውድ ብራንድ ነገሮች ነው። ምክንያቱም እንደዚህ ያሉ ምርቶች የሚያስገኙት ትርፍ ከፍ ያለ ስለሆነ ሻጮቹ እንዲገዙላቸው ይፈልጋሉ። በመጀመሪያው ላይ ካሉት ምርቶች መካከል በቀላሉ በደንብ መታየት የሚችለው ምርት ከሌሎች ምርቶች በተሻለ መጠየቅህ ወይም ለመግዛት መሞከር አይቀርም። እኛ ግን በባህሪያችን ነገሮች እየተቆጣጠርን እንደሆነ ማሰብን እንመርጣለን። ሶዳን ትተን ውሃ ከጠጣን ስለፈለግን እንደሆነ እናምናለን። እውነታው ግን ወዲህ ነው። በየቀኑ የምናደርጋቸው አብዛኛዎቹ ነገሮች በእኛ የምክንያታዊነት ፍላጎት ምርጫ ከሚሆኑት በላይ በከባቢያችን ውስጥ በተሰጠን በግልጽ የመምረጥ እድል ምክንያት የምናደርጋቸው ናቸው። እያንዳንዱ ሕይወት ያለው ፍጡር ዓለምን የሚረዳበትና የሚያጣጥምበት የየራሱ ተፈጥሮ አለው። አዕዋፋት ከርቀት የማየት አስደናቂ ችሎታ አላቸው። እባብ አየሩን በመቅመስ አካባቢውን ማሽተት ይችላል። አሳ ነባሪ በአካባቢው ባለ አሳ ምክንያት የተፈጠረ በጣም ትንሹ የውሃ ንዝረት መለየት የሚያስችል ተፈጥሮ አለው። ባክቴሪያዎችም እንኳን ኬሚካሎችን የሚለዩበት እንዲሁ ያለ ተፈጥሮ ተሰጥቷቸዋል። ወደ ሰው ልጅ ስንመጣ ደግሞ ይህንን ነገር የምናደርገው በስሜት ህዋሶቻችን አማካኝነት ነው። በማሽተት፣ በመዳሰስ፣ በመቅመስ፣ በመስማትና በማየት ዓለምን እንረዳለን። ከባቢን የምንረዳበት ሌላ መንገድም አለን። እነዚህ መንገዶች አንዳንዶቹ በንቁነት የምናደርጋቸው ሲሆኑ አንዳንዶቹ ደግሞ ያለ ንቁነት የምናደርጋቸው ናቸው። ለምሳሌ የሙቀት መጠን ሲጨምር ወይም የሚሰማ የበሽታ ህመም ሲቀንስልህ ትረዳዋለህ። የኮረብታማ መንገድ ላይ ስትሄድ አንሸራቶ የሚዛንህን ስታጣም ያስታውቅሃል። በተመሳሳይ ሁኔታ በሰውነት ውስጥ ያሉት ተቀባዮችም የውስጣችንን ከባቢያዊ ሁኔታ በስፋት የሚረዱበት ተፈጥሮ አላቸው። ለምሳሌ በደምህ ውስጥ ያለውን የጨው ብዛት ወይም ሲጠማ የሚሰማህን የመጠጣት ፍላጎት ያነባሉ። ከሁሉም የበለጠው የማወቂያ መሳሪያዎችን ግን እይታ ቪዥን ነው። የሰው ልጅ ሰውነት 11 ሚሊዮን የሚሆን አነፍናፊ ተቀባዮች አሉት። ከእነዚህ ውስጥ ወደ 10 ሚሊዮን ገደማ የሚጠጉት እይታ ላይ የሚሰሩ ናቸው። አንዳንድ የዘርፍ አጥኚዎች እንደሚሉት ወደ 50% ገደማ የሚሆነው የአእምሮ አቅም የሚውለው ለእይታ ተግባር ነው። ከሌሎች አካባቢን ከምንረዳባቸው ማንበቢያዎቻችን የበለጠ በእይታ ላይ የምንመረኮዝ በመሆናችን ምክንያት የሚታይ ምልክቶች በከፍተኛ ሁኔታ ባህሪያችንን የሚያነሳሱ መሆናቸው የሚደንቅ አይሆንም። በዚህ የተነሳ በምታየው ነገር ውስጥ የምትፈጠር ትንሽዬ ልዩነት የምታደርገው ነገር ላይ ለውጥ እንድታደርግ ታደርግሃለች። እዚህ ጋር አመስጋኝ እንድንሆን የሚያደርገን አንድ ጥሩ ዜና አለ። ይህም የግድ አካባቢህን ሰለባ መሆን የግዴታ አለመሆኑ ነው። ይልቁንም አንተም የአካባቢህ አናጢና ሰሪ መሆን ትችላለህና አካባቢን ለስኬታማነት በሚያበቃ መልኩ መስራት በ1970ዎቹ በነበረው የነዳጅ ማቀብና የዘይት እጥረት የደች ተማሪዎች ትኩረታቸውን በሙሉ ወደ የሀገሩ ውስጥ ኃይል እንዲያዞሩ አድርጓቸው ነበር። ከአምስተርዳም ከተማ ወጣ ብሎ የሚገኝ አንድ ቦታ ላይ የሚኖሩ አንዳንድ የቤት ባለቤቶች ከጎረቤቶቻቸው በ30% የሚያንስ ኃይል ተጠቅመው አገኙ።
ሁሉም ቤቶች ተመሳሳይ ይዘት ያላቸው እና በተመሳሳይ ከፍታ የመብራት አገልግሎት የሚጠቀሙ ጎረቤታሞች ናቸው። በደንብ ሲመረምርም ቤቶቹ ፍጹም ተመሳሳይ እንደሆኑ ይታያል። ከአንድ ልዩነት ውጪ፣ ይህ ልዩነት ደግሞ ቆጣሪው የተቀመጠበት ቦታ ነው። አንዳንዶቹ ቆጣሪያቸውን የሰቀሉት የቤቱ መሰረት ጋር ነው። የአንዳንዶቹ ቆጣሪ ደግሞ በዋናው መተላለፊያ ጋር ባሉት ደረጃዎች ጋር ነው። መገመት እንደሚቻለው ቆጣሪያቸውን ዋናው መተላለፊያ ላይ ያስገጠሙ ቤቶች የተጠቀሙት የኤሌክትሪክ ኃይል መጠን ዝቅተኛ ይሆናል። ምክንያቱም በወጡ በገቡ ቁጥር ስንት እንደቆጠረ ስለሚያዩ አጠቃቀም ባህሪያቸው ተቀየረ። ደጋግመን እንዳልነው ልማድ የሚነሳው በምልክቶች ወይም በፍንጮች አማካኝነት ነው። ለማየት የሚቀናን ምልክት ደግሞ ጎልተው የሚታዩ ነገሮችን ነው። እንዳለመታደል ሆኖ ደግሞ የምንኖርባቸው እና የምንሰራባቸው አካባቢዎች የምንፈልገውን ባህሪ የሚያነሳሱ ምንም አይነት ምልክቶች የሌለባቸው ናቸው እና ምንም ነገር ሳንሰራ ቁጭ ማለትም ቀላል ያደርጉልናል። ጊታር በቅርብ ከተቀመጠ እና ትንሽ ፍላጎት ካለ ብድግ አድርገህ አለመነካካት ከባድ ነው። በተቃራኒው ደግሞ የመጽሐፍ መደርደሪያዎችን እንግዳ ክፍል ውስጥ ከሆኑ ቶሎ ቶሎ አለማንበብ ቀላል ነው። ባጭሩ ለባህሪህ ለውጥ የሚያስፈልጉን ፍንጮች ወይም ምልክቶች የተደበቁ ከሆኑ እንዳላየ ሆኖ ለማለፍ ቀላል ይሆንልናል። ስለሆነም የሚታዩ ፍንጮችን ግልጽ አድርጎ እንዲታዩ ማድረግ ወደምንፈልገው ልማድ ለመግባት ይረዳናል። የዚህ ነገር ኃይል እኔ ራሴ በህይወቴ ውስጥ አይቼ አረጋግጬዋለሁ። ሁልጊዜ አፕል እገዛና በፍሪጁ የታችኛው መሳቢያ ውስጥ አስቀምጥ ነበር። ከዚያም ረሳዋለሁ። ከዚያ የማስታውሰው መብላት የማልችልበት ደረጃ ላይ ከደረሰ በኋላ ሲሆን ሊሆን ይችላል። እናም ሁልጊዜ እንደጣልኩ ነበር። በሂደት ግን ራሴን መከርኩት። አካባቢን እንደገና ዲዛይን አደረግኩ። ትልቅ ጎድጓዳ ሳህን ገዛሁና ኪችኑ ዲሲፕሊን ውስጥ አደረግኩት። ከዚያም አፕሉን እዚያ ማድረግ ጀመርኩ። ኪችን በገባው ቁጥር ስለሚታየኝ በየቀኑ የተወሰነ አፕሎችን መብላት ጀመርኩ። በዚያ መልኩ እንዲታየኝ ስላደረግኩ ብቻ አፕል የመብላት ልማድ አዳበርኩ። አካባቢህን እንደገና ዲዛይን በማድረግ የምትፈልጋቸውን ልማዶች ለማዳበር የሚረዱህን ፍንጮች ግልጽና የሚታዩ የምታደርግባቸውን ጥቂት መንገዶች ደግሞ ከምሳሌዎች ጋር ላጋራ። በየቀኑ የምትጠጣውን የውሃ መጠን መጨመር ከፈለግ በውሃ የተሞሉ እቃዎችን በጠረጴዛህ በአልጋ አካባቢ አስቀምጥ። ጊታር የበለጠ መለማመድ ከፈለግ ጊታሩን ሳሎን ውስጥ የሚታይ ቦታ ስቀለው። ዲያሪ መጻፍ የምትፈልግ ከሆነ የዲያሪ ማስታወሻ መኝታ ክፍል ኮሞዲኖ ላይ አስቀምጠው። መጽሐፍ የማንበብ ልማድን ማዳበር የምትፈልግ ከሆነ የመጽሐፍ መደርደሪያህን ወደ መኝታ ቤትህ መግቢያ በር አካባቢ አድርገው፣ ወዘተ። አንድን ልማድ የህይወት ትልቅ አካል እንዲሆን ከፈለግ ለዚያ ልማድ የሚያበቃ ምልክት የአካባቢህን ትልቅ አካል አድርገው። በጣም የተለመዱ ባህሪያት ደግሞ ብዙውን ጊዜ ከአንድ በላይ ፍንጮች አሏቸው። አንድን አጫሽ ሲጋራ እንዲያጨስ የሚያደርጉትን ምን ያህል ነገሮች እንዳሉ አስበው። መኪና መንዳት፣ ጓደኛው ሲያጨስ ማየት፣ የስራ ቦታ ጭንቀት፣ ወዘተ። ይህ ስትራቴጂ ጥሩ ልማዶች ግንባታ ላይም ይሰራል። መልካም ልማዶችን እንድትይዝ የሚያደርጉህን ነገሮች በአካባቢ ሁሉ በማስቀመጥ በየቀኑ እንዲያስታውስን ማድረግ ትችላለህ። በጣም ግልጽ ሆኖ እንዲታይህ አድርገህ
ያስቀምጥከው ነገር ከሁሉ የተሻለው ምርጫ መሆኑን እርግጠኛ ሁን። የጥሩ ልማዶች ፍንጮች በአቅራቢያ በሚታዩ መልኩ ካሉ የተሻለ ውሳኔ መወሰን ቀላልና ተፈጥሯዊ ይሆናል። አካባቢን ዲዛይን ማድረግ በጣም ወሳኝ የሚሆነው ከዓለማችን ጋር የሚኖረን መስተጋብር ላይ ተጽዕኖ ስላለው ብቻ ሳይሆን አልፎ አልፎ ብቻ የምናደርገው ነገር ስለሆነም ጭምር ነው። ብዙ ሰዎች የሚኖሩት ሌሎች ሰዎች ለራሳቸው በፈጠሯት ዓለም ውስጥ ነው። አንተ ግን ለአዎንታዊ ፍንጮች ቅርብ ለመሆንና አሉታዊ ፍንጮችን ላለመጋለጥ በሚያስችል ሁኔታ የምትኖርበትንና የምትሰራበትን አካባቢ አሻሽለህ ስራው። አካባቢህን ዲዛይን ማድረግ ተቆጣጣሪነትን መልሰ ለማግኘትና ህይወትህን እንደምትፈልገው ለመንደፍ ያስችላል። የአካባቢ ተጠቃሚ ብቻ ከመሆን አልፈ የአካባቢ ዲዛይነር ለመሆን ትጋ። የምልክቱ የፍንጩ አውድ። አንድን ልማድ የሚለኩሰው ፍንጭ አንድ ብቻ ሊሆን ይችላል። በጊዜ ሂደት ግን ልማዶች ከአንድ አነሳስ ጋር ብቻ ሳይሆን በባህሪህ ዙሪያ ካለው አጠቃላይ ከባቢያዊ ሁኔታ ጋር ሊያያዙ ይችላሉ። ለምሳሌ ብዙ ሰዎች ብቻቸውን ሆነው ከሚጠጡት በላይ ከሌሎች ጋር ሆነው ብዙ አልኮል የመጠጣት ልማድ አላቸው። እዚህ ጋር እንድትጠጣ የሚያደርግ ነገር ብዙ ነው። ጓደኞች አልኮል ሲያዙ ማየት፣ ከባሩ የሚሰማው ሙዚቃ፣ የቢራውን ድርድር ማየት ወዘተ ሁሉ አነሳሶችህ ይሆናሉ። እኛ በአእምሮአችን ልማዶችን ከተከሰቱበት ቦታ ጋር እናያይዛለን። ቤት ውስጥ፣ ቢሮ ውስጥ፣ ጂም ውስጥ፣ መጠጥ ቤት ወዘተ፣ እያንዳንዱ ቦታ ከሆነ ልማድ ጋር ግንኙነት ያዳብራል። በጠረጴዛ ላይ ካሉት ቁሳቁሶች፣ በክችን ውስጥ ካሉት እቃዎች ወይም በመኝታ ክፍል ካሉት ነገሮች ከእያንዳንዳቸው ጋር የተለየ ግንኙነትን ታዳብራለህ። ባህሪያችን የሚወሰነው በአካባቢያችን ውስጥ ባሉ ቁስ አካላት አይደለም፣ ከቁስ አካላቱ ጋር በሚኖረን ግንኙነት እንጂ። በእርግጥም ይህ አካባቢ በባህሪዎቻችን ላይ የሚኖረውን ተጽዕኖ ልናስብበት የሚገባ ጥሩ መንገድ ነው። አካባቢህን በቁሳዊ ነገሮች የተሞላ አድርገህ ማሰብህን አቁምና አካባቢህን በብዙ ግንኙነቶች የተሞላ አድርገህ ማሰብ ጀምር። በአካባቢ ካሉት ነገሮች ጋር እንዴት መስተጋብር ውስጥ እንደምትገባም አስብ። ለአንድ ሰው ሶፋው በየምሽቱ ለአንድ ሰዓት ያህል መጽሐፍ የሚያነበበት ቦታ ነው። ለሌላኛው ሰው ግን ሶፋው ቴሌቪዥን የሚያይበት ወይም ሳህን ሙሉ ኩኪስ ተቀምጦ የሚበላበት ይሆናል። የተለያዩ ሰዎች የሚኖራቸው የተለያየ ትውስታዎች ናቸው። ስለዚህም የተለያዩ ሰዎች ከተመሳሳይ ቦታ ላይ የሚያዳብሩት የተለያየ ልማዶችን ይሆናል። ጥሩ ዜናም አለ። አንድን ልማድ ከአንድ አውድ ጋር ማያያዝ ይቻላል። በአንድ ጥናት ውስጥ ሳይንቲስቶች የእንቅልፍ እጦት ችግር ያለባቸው ሰዎች የድካም ስሜት ሲሰማቸው ብቻ ወደ መኝታ ክፍላቸው እንዲሄዱ አዘዟቸው። እስካልደከማቸው ድረስ በሌላ ክፍል ውስጥ እንዲቆዩም አስጠነቀቋቸው። በጊዜ ሂደት እነዚህ በሽተኞች የአልጋቸውን አውድ ከመተኛት ተግባር ጋር ማያያዝ ጀመሩ። ወደ አልጋቸው እንደወጡ መተኛትም ቀላል እየሆነላቸው መጣ። አእምሯቸው አልጋ ላይ ተጋድሞ ስልክ መነካካት፣ ቴሌቪዥን ማየት ወይም መጨነቅ ሳይሆን አልጋ ላይ የሚደረግ ነገር መተኛት ብቻ እንደሆነ ተማረ። ይህ የአውድ ኃይል የሚያሳየ ሌላ ጠቃሚ ስልትም አለ። ይኸውም በአዲስ አካባቢ ውስጥ ልማዶችን መቀየር ቀላል መሆኑን ነው። አሁን ያለህን ልማድ ለመቀየር ስታስብ አዲስ ከባቢ ውስጥ ራስህን የምታስቀምጠው ከሆነ
ልትቀይረው የፈለግከውን ባህሪ ያስጀመሩህንና ያስያዙህን ፍንጮች እንድታይ ያደርግሃል። ከእነሱ የትውስታ ትኩሳትም ታመልጣለህ። ብዙ ነገር ፍንጮች ባሉበት አዲስ ልማድን ከመገንባት ይልቅ አዲስ ልማድን በአዲስ አካባቢ ውስጥ መገንባት ይቀላል። በመኝታ ክፍሉ ውስጥ ቴሌቪዥን የማየት ልማድ ከነበረ በጊዜ መተኛት ቀላል አይሆንልህም። ሁልጊዜም የቪዲዮ ጌም የምትጫወትበት መኖሪያ ክፍል ውስጥ ሳትረበሽ ማጥናት ቀላል አይሆንልህም። ከነበረው ከባቢ ወጣ ካልክ ግን የነበሩህን የባህሪ ምድልጾች መተው ትችላለህ። እንደዚህ ካደረግ የነበረውን አካባቢ ፍንጮች ከመታገል ትድናለህ። ይህ ደግሞ አዲስ ልማድን በቀላሉ ለማዳበር ይረዳሃል። ሙሉ በሙሉ አዲስ የሆነ አካባቢ መፍጠር ከባድና የማይቻል ከሆነብህ ያለህን አካባቢ እንደገና መቀያየር ስራው ለስራ፣ ለጥናት፣ ለእንቅስቃሴ፣ ለምግብ ማብሰል ወዘተ የተለያዩ ቦታዎች ስፔስ ፍጠርላቸው። እዚህ ጋር ጠቃሚ ሆኖ የሚታየኝ መፈክር አንድ ቦታ ለአንድ ተግባር የሚል ነው። የስራ ፈጣሪነት ዘመኔን እንደጀመርኩ አካባቢ ያገኘሁት ቦታ ላይ ሆኝ እሰራ ነበር። ሶፋ ላይ ወይም ዱካ ላይ ወይም ወንበር ጠረጴዛ ላይ ማታ ማታ ስራ ማቆም ከባድ እየሆነብኝ መጣ። በግልና በስራ ሰዓቴ መካከል ምንም መለያየትም አልነበረም። ሶፋዬ ዘና የምልበት ነው ወይም ስራ የምሰራበት ቦታ። በርካታ እንዲህ ያሉ ጥያቄዎች የሚያስነሳ ህይወት ውስጥ ነበርኩ። ሁሉንም ነገር የማደርገው በተመሳሳይ በሁሉም ቦታ ነበር። ከጥቂት አመታት በኋላ ለስራ የሚሆን አንድ ክፍል ያለው ቤት ውስጥ የመኖር እድል አገኘሁ። ከዚያ በኋላ ስራ እዚያ ክፍል ውስጥ ብቻ የሚደረግ ነገር ሆነ። የግል ህይወት ደግሞ ከዚያች ክፍል ውጭ በስራ ህይወት እና በቤት ህይወት መካከል ትክክለኛውን የልዩነት መስመር ማስመር ስችል የአእምሮዬን ፕሮፌሽናል ክፍል መዝጋት መክፈት ቀላል ሆነልኝ። እያንዳንዷ ክፍል በዋናነት አንድ መሰረታዊ ተግባር ነው ያላት፤ ኪችን፣ ምግብ ለማብሰል ለማብሰያ፣ ቢሮዬ፣ ስራ ለመስሪያ። በቻልከው መጠን የአንዱን ልማድህን አውድ ከሌላው ልማድ አውድ ጋር ላለመደበላለቅ ሞክር። አውዶችን መደበላለቅ ስትጀምር ልማዶችህን መደበላለቅ ትጀምራለህ። በዚህ ጊዜ ቀለል ያለው ልማድ የማሸነፍና የመተግበር እድል ይኖርሃል። የዘመኑ ቴክኖሎጂ ሁለገብነት ጥቅምም ጉዳትም የሚሆን በዚህ ምክንያት ነው። ስልክህን ለሁሉም ተግባር መጠቀም ትችላለህ። ይህ ስልክህን በጣም ጥሩ ቁስ የሚያደርገው ነገር ነው። በስልክ ሁሉንም ነገሮች መስራት መቻል ግን ስልክህን ከአንድ ስራ ጋር እንዳታያይዘው ያደርግሃል። በስልክህ ተጠቅመህ ስራ መስራት ትፈልጋለህ። ስልክህን ስትይዝ ግን ወደ ማህበራዊ ሚዲያዎች ጎራ ለማለት የተመቻቸህ ትሆናለህ። ኢሜል ለማየት፣ ጌም ለመጫወት ወዘተም እንዲሁ። ይህ የፍንጮች መተረማመስ ይፈጥራል። ስለዚህ ለእያንዳንዱ ልማድህ የተለየ አውድን መስጠት እና የተለየ ከባቢ መፍጠር እንደ ዋና ቁልፍ ተጠቀም። ያለህበት የኑሮ ደረጃ አዳዲስ ከባቢን ለመፍጠር እንደማያስችልህ አስበህ ይሆናል። እውነት ነው፣ የነበረህን ክፍል ትተህ ሌላ ክፍል ለሌላ ዓላማ ማግኘት ቀላል ላይሆንልህ ይችላል። አስቀድመ ባለው ውስጥ ነገርም ግን አዲስ ከባቢ መፍጠር ትችላለህ። ለምሳሌ የምትኖርበት አንድ ክፍል ቤት ለዓላማዎችህ መሸንሸን ትችላለህ። የምትጠቀምባቸውን ኤሌክትሮኒክሶች እንዲሁ ላፕቶፑን ለመጻፊያ ብቻ፣ ታብሌቱን ለማንበቢያ ብቻ፣ የእጅ ስልኩን ደግሞ ለማህበራዊ ሚዲያ ለግንኙነት ብቻ የሚጠቀም ሰው አውቃለሁ። ይህ ሰው ላፕቶፑ እጁ ላይ ካለ ወደ ፌስቡክ ዝር አይልም ማለት ነው።
ይህንን ስልት በአግባቡ ከተጠቀምክ እያንዳንዱ አውድ ከእያንዳንዱ ልማድና የአስተሳሰብ ዘዬ ጋር የተያያዘ ይሆናል። ልማዶችህ የሚዳብሩት እንደዚህ ባሉ ተገማች ሁኔታዎች ውስጥ ነው። ትኩረት የሚመጣው ልክ ለስራ ወንበር እና ጠረጴዛ ላይ ስትቀመጥ ነው። ዘና ማለት የሚመጣው ዘና ለማለት አላማ የተዘጋጀ ቦታ ላይ ስትሆን ነው። እንቅልፍም የሚመጣው በአልጋ ላይ የሚደረግ ብቸኛው ነገር ሲሆን ነው። ተገማችና ዘላቂነት ያላቸው ባህሪያት ከፈለግ ተገማችና ዘላቂነት ያለው አካባቢ መፍጠር አለብህ። ማጠቃለያ፣ በአውድ ውስጥ ያሉ ጥቃቅን ለውጦች በጊዜ ሂደት ባህሪ ላይ ትልቅ ለውጥን ያመጣል። ሁሉም ልማድ የሚጀምረው በፍንጭ ወይም በምልክት ነው። እኛ በቀላሉ ማየት የምንችለው ጎልቶ የተቀመጠን ፍንጭ ነው። በአካባቢ ውስጥ የጥሩ ልማዶችን ፍንጮች ግልጽ ሆኖ እንዲታዩ አድርግ። በጊዜ ሂደት ልማዶች ከአንድ ፍንጭ ጋር ከመያያዝ አልፈው በባህሪ ዙሪያ ካለው አጠቃላይ ሁኔታ ጋር የተሳሰሩ ይሆናሉ። ያን ጊዜ አውዱ ራሱ ምክንያት ፍንጭ ይሆናል። አሮጌ ፍንጮችን ከመታገል ያድንሃል። አዲስ ልማዶችን በአዲስ ከባቢዎች ውስጥ መገንባት ይቀላል። ሰባተኛ፣ ራስን የመቆጣጠር ሚስጥር። የቪየትናም ጦርነት ስድስተኛው ዓመቱን እየያዘበት በነበረበት በ1971 ዓመተ ምህረት የኮንግሬስ አባላት የነበሩት የኮኔክትከቱ ሮበርት ስቲል እና የኢሉኒዮልሱ ምርጋን መርፊ የአሜሪካን ሕዝብ በሙሉ ያስደነቀ አንድ ግኝት ይዘው ብቅ አሉ። እነዚህ የኮንግረስ አባላት በአፍጋኒስታን የሚገኘውን ወታደር በጎበኙት ወቅት በዚያ ከሚገኙ የአሜሪካን ወታደሮች መካከል 15% የሚሆኑትን የሄሮይን ሱሰኞች እንደሆኑ አወቁ። ተከታታይ ጥናቶች እንዳረጋገጡት በቪየትናም አገልግሎት ከሚሰጡ የአሜሪካውያን መካከል 35% የሚሆኑት ሄሮይንን የሞከሩ ሲሆኑ ከነዚህ ውስጥ 20% የሚሆኑት ደግሞ ሱሰኞች ሆነው ቀርተዋል። እናም ችግሩ ቀድመው ካሰቡትም በላይ ሆነባቸው። የእነዚህ የኮንግሬስ አባላት ግኝት በዋሽንግተን በርካታ ስራዎች እንዲጀምሩ አደረገ። በፕሬዚዳንት ኒክሰን ስር የሆነ የሱስ መከላከል ልዩ ተግባራት ቢሮ መመስረቱ ከነዚህ ተግባራት መካከል አንዱ ነበር። ተግባሩም ሱሰኝነትን መከላከል፣ ሱሰኞችን መልሶ ማቋቋም እና ወደ ሀገራቸው ሲመለሱም ተከታትሎ መያዝ ነበር። በዚህ ጥናት ውስጥ ከተሳተፉ ሰዎች መካከል ሊ ሮቢንስ አንዱ ነው። ይህ ሰው ስለ ሱሰኝነት የነበረውን የተለመደ አስተሳሰብ እንዳልነበረ ባደረገው ግኝቱ የሄሮይን ተጠቃሚ የነበሩ ወታደሮች ወደ ቤታቸው ሲመለሱ 5% የሚሆኑት ብቻ በአንድ ዓመት ውስጥ ወደ ሱሰኝነት ሲመለሱ 12% የሚሆኑት ደግሞ በሶስት ዓመት ውስጥ ሱሳቸው ሙሉ በሙሉ ይተዋሉ። በሌላ አገላለጽ በቪየትናም ሄሮይን ይጠቀሙ ከነበሩ 10 ወታደሮች 9 ገደማ የሚሆኑት ወዲያውኑ ነበር ሱሰኝነታቸውን የሚተውት። ይህ ግኝት በጊዜው ስለ ጉዳዩ የነበረውን አስተሳሰብ የሚጻረር ነበር። በጊዜው የነበረው አረዳድ ሱስ የማይገረሰስ ቋሚ መገለጫ እንደሆነ ነው። በሮቢንስ
ጥናት የተገኘው ውጤት ያሳየው ግን አካባቢ ከተቀየረ ሱሰኝነት መቀየር የሚችል ልማድ መሆኑን ነው። የቬንትናን እያሉ ወታደሮች ቀናቸውን ሁሉ የሚያሳልፉት ሄሮይን በመጠቀምን በሚያበረታቱ ፍንጮች ተከበው ነው። ለማግኘት ቀላል ነው። የጦርነቱ መንፈስ ሁልጊዜም በጭንቀት ውስጥ እንዲኖሩ ያደርጋቸዋል። ሄሮይን ከሚጠቀሙ ወታደሮች ጋር ጓደኛ ይሆናሉ። ከቤታቸው በብዙ ማይል ርቀት ላይ ናቸው ወዘተ። አንድ ወታደር አንድ ጊዜ ወደ አሜሪካ ከተመለሰ ከነዚህ ለሱሰኝነት ይገፋፉት ከነበሩት ፍንጮች ነጻ ይሆናል። ስለሆነም አውዱ ሲቀየር ልማዱም ይቀየራል። ይህንን ሁኔታ ከአይነተኛ የደባል ሱስ ባለቤት ሁኔታ ጋር አወዳድረው እቤቱ ወይም ሰፈር ውስጥ ከጓደኞቹ ጋር ባለው ህይወት ሱሰኛ ይሆናል። ከዚያ ከሱስ የሚወጣበት መንገድ ለመጠየቅ ክሊኒክ ይሄዳል። ምንም ምክር አገኘ ምንም ሕክምና የሚመልሰው ወደ ቀደመ ቤቱ ወደ ድሮ ሰፈሩ ነው። መጀመሪያውንም ሱስ ውስጥ እንዲገባ ያደረጉት ፍንጮች ወዳሉበት የቀድሞ ቤቱና የቀድሞ ሰፈሩ ማለት ነው። ብዙ የእጽ ተጠቃሚዎች ከሱስ መውጣት ከቬንትናሞቹ ወታደሮች ተቃራኒ ከባድ ሲሆንባቸው የምናየው ለዚህ ነው። 90% ገደማ የሚሆኑ ማገገሚያ የገቡ መደበኛ የሄሮይን ተጠቃሚዎች ወደ ሱሳቸው እንደሚመለሱ ጥናቶች አረጋግጠዋል። ይህ የቬንትናም ወታደሮች ላይ የተደረገ ጥናት ግን ብዙዎችን ስለ መጥፎ ልማዶች ያሉንን አስተሳሰብ የሚጣርስ ነገር ይዞ መጣ። ምክንያቱም ጤናማ ያልሆነ ባህሪ ከሞራል ድክመት ጋር የሚያያይዘው ባህላዊ እምነት ሞግቷል። አጫሽ፣ ሱሰኛ፣ ወፍራም ወይም ጠጪ የሆንከው ነገር ያበቃል። ራስህን መቆጣጠር አለመቻልህ ምናልባትም መጥፎ ሰው መሆንህ እንደሆነ እድሜ ዘመንህን ሙሉ ይነገርሃል። ሽርፍራፊ ዲሲፕሊን ሁሉንም ችግሮች ይፈታል የሚለው አስተሳሰብ ባህላችን ውስጥ የተተከለ አስተሳሰብ ሆኗል። የቅርብ ጊዜ ጥናቶች የሚያሳዩት ግን የተለየ እውነት ነው። ሳይንቲስቶች ራሳቸውን በመቆጣጠር ፍጹም የተዋጣላቸው የሚባሉ ሰዎችን ሲያጠኑ እንዳገኙት እነዚህ ሰዎች ከሱስ ለመውጣት የሚታገሉት ሰዎች የተለዩ ሆነው አላገኟቸውም። እነዚህ ራሳቸውን የሚቆጣጠሩ ሰዎች የሚሻሉበት ብቸኛ ሁኔታ ቢኖር ህይወታቸውን ራስን መቆጣጠርን እና ከፍተኛ ተነሳሽነትን በማይጠይቁ አኳኋኖች ውስጥ ለመኖር በሚያስችል ሁኔታ መቅረጻቸው ነው። በሌላ አገላለጽ እንደነዚህ ያሉ ሰዎች የሚያስቋምጥ ሁኔታዎች ውስጥ የሚያሳልፉ ጊዜ ውስጥ ነው። አንድ ሰው ራስን በመቆጣጠር የተሻለ የሚባለው ራስን የመቆጣጠር ጥበብን በትንሹ ብቻ የሚጠቀም ሲሆን ነው። ራስን መቆጣጠር ውጤታማ የሚሆነው ብዙውን ጊዜ ራስን መቆጣጠር በማይጠይቁ ሁኔታዎች ውስጥ መኖር ሲቻል ብቻ ነው። እናም ሰዎች ትጋት፣ ጽናትና ፍላጎት ለስኬት እጅግ አስፈላጊ ነገሮች ናቸው። እነዚህም ብቃቶች የማሻሻያው መንገድ ግን የተሻለ ዲሲፕሊን ያለው ሰው መሆንን መመኘት ሳይሆን የተሻለ ዲሲፕሊን የተላበሰ አካባቢ መፍጠር ነው። ይህ በስሜት የማይመራ ሀሳብ የበለጠ ትኩረቱ የሚሰጠው ደግሞ ልማድ አንድ ጊዜ በአእምሯችን ላይ ከተፈጠረ የሚሆነውን ስንረዳ ነው። አንድ ጊዜ አእምሮ ላይ የታተመ ልማድ ሁኔታዎች በጠየቁ ቁጥር ሁሉ ለመተግበር ዝግጁ ነው። በቴክሳስ ውስጥ ቴራፒስት የሆነችው ፓቲ ኦሊዌል ማጨስ እየጀመረችው እና ብዙውን ጊዜ የምታጨሰው ከጓደኞቿ ጋር ፈረስ ስትጋልብ ነበር።
በጥረት ማጨስ አቆመች። ፈረስ መጋብለብም ተወች። ለአመታት እንደዚያ ቀጠለች። ከአስር አመታት ገደማ በኋላ ከእለታት አንዲት ቀን በአጋጣሚ ፈረስ ስትጋልብ ከብዙ አመታት በኋላ የማጨስ ፍላጎቷና አናቷ ላይ ወጥቶ አፋሸገች። ምልክቶች በውስጧ ሰርጸው ነበር። በመሆኑም ከረዥም ጊዜ በኋላ ምቹ ጊዜ ጠብቀው ፈነዱ። ልማድ አንድ ጊዜ ከሰረጸ ቢተውም እንኳን የሚተገበርበት አካባቢና ምክንያቶች እንደገና በመጡ ቁጥር ብቅ ለማለት ይዳደዋል። የባህሪ ለውጥ ቴክኒኮች ወደ ኋላ የሚመልሱበት አንደኛው ምክንያት ይሄ ነው። ስለሆነም ስለ አካባቢና ስለ ፍንጮች የማትጠነቀቅ ከሆነ የማትፈልገውንና ያጠፋኸውን ልማድ መልሰ ለመሸከም የምትገደድበት እድል ሊኖር ይችላል። መጥፎ ልማዶች ራሳቸውን በራሳቸው የሚያነቃቁ አውቶማቲክ ናቸው። ሂደቱ ራሱን በራሱ ይመግባል። በመጀመሪያ ሊያደነዝዙህ የሚፈልጉትን ስሜት ያዳብሩታል። መጥፎ ስሜት ይሰማሃል። ከዚያ ተጨሳለህ። ስታጨስ የበለጠ የሚያስጨስ ደስ የሚል ስሜት ይሰማሃል። ቴሌቪዥን ለረጅም ጊዜ ስታይ የስንፍና ስሜት ይቆጣጠርሃል። ከዚያ ምንም ሌላ ስራ የመስራት ብርታት ስለማይኖርህ ቴሌቪዥን ማየትህን ትቀጥላለህ። ስለ ጤና መጨነቅ እንድትሰጋ ያደርግሃል። ስጋትህን ለመቀነስ ታጨሳለህ። ይቀጥላል። ጥናቶች ይህንን ሁኔታ በፍንጭ የተነሳሱ ፍላጎቶች ይሉታል። ሀሳቡ ውጫዊ ገፊ ኃይሎች መጥፎ ልማዶች እንድትደግም የሚያደርግን ከፍተኛ ጉጉት ይፈጥርብሃል የሚል ነው። አንድን ነገር ስታይ መፈለግ ትጀምራለህ። ይህ ሂደት ሁልጊዜም ይሰራል። ብዙውን ጊዜ ደግሞ እኛ ሳናውቀው ሱሰኞች የኦኬ ይህንን ምስል ለ33 ሚሊ ሴኮንድ ካዩ የማጨስ ፍላጎት የጭንቅላታቸው ውስጥ እንደሚያጨርባቸው ጥናቶች አረጋግጠዋል። ይህ በጣም አጭር ጊዜ ቢሆንም አእምሮ ግን በፍጥነት ለመመዝገብ ይጠቀምበታል። ያየው ሱሰኛ ምን እንዳየ እንኳን አይነግርህም። በዚያ ሴኮንዶች ውስጥ ባያት ነገር ግን ጉጉት ይቆጣጠረዋል። ልማድን መስበር ትችላለህ። የመርሳት እድልህ ግን ዝቅተኛ ነው። የልማዶች የአእምሮ ቅሪቶች አንድ ጊዜ አእምሮ ላይ ከተለጠፉ በኋላ ሙሉ በሙሉ የመወገድ እድላቸው በጣም ዝቅተኛ ነው። ለብዙ ጊዜ ጥቅም ላይ ባይውሉም ተመልሰው የመምጣት ጠባብ እድል ካገኙ ለመመለስ አፋፍ ላይ ሆነው ይጠብቃሉ። ስለሆነም አጓጊ ሁኔታዎችን መቋቋም አዋጭ ስልት ነው የሚሆነው። ብዙ መቆራረጦች በሞሏት ህይወት ውስጥ የተሟላ አመለካከት ይዞ መኖር ከባድ ነው። ብዙ ጉልበትም ይጨርሳል። በአጭር ጊዜ ጉጉትን ማሸነፍን መምረጥ ትችላለህ። በረዥም ጊዜ ግን የምንኖርበት አካባቢ ውጤት ነው የምንሆነው። በአሉታዊ አካባቢ ውስጥ ከአዎንታዊ ልማዶች ጋር የሙጥኝ ብሎ መኖር በቀላሉ የሚቻል አይሆንም። ከሁሉም የተሻለው መንገድ ደግሞ መጥፎ ልማዶችን ከምንጫቸው ማድረቅ ነው። ተግባር ላይ መዋል ከሚችለው መጥፎ ልማዶች መገላገያ መንገዶች መካከል አንዱ ልማዱን የሚያነሳሱት ፍንጮች ያሉበት ቦታ አለመገኘት ወይም ከፍንጮች ጋር የመገናኘት እድል መቀነስ ነው። ምሳሌዎችን እንመልከት። መስራት ያለብህን ስራዎች እንዳላጠናቀቅ ከተሰማህ ለጥቂት ሰዓታት ስልክ ሌላ ክፍል አስቀምጠው። ሁልጊዜ ከሰዎች የማነስ ስሜት የሚሰማ ከሆነ የቅናት ማዕበላት የሆኑትን ማህበራዊ ሚዲያዎችን መጠቀም አቁም። ቴሌቪዥን በማየት ረጅም ሰዓት እያቃጠልክ ከሆነ ቴሌቪዥንህን ከመኝታ ክፍል አውጣ።
ብዙ ገንዘብ ኤሌክትሮኒክስ ላይ እያፈሰስክ ከሆነ አዳዲስ ቴክኖሎጂ ዜናዎችን ማንበብ አቁም። ብዙ የቪዲዮ ጌሞችን የምትጫወት ከሆነ መጫወቻውን ነቅለህ ራቅ ያለ ቦታ አስቀምጥ። ይሄ ባህሪ ለውጥ የመጀመሪያው ህግ ተክላቢጦሽ ነው። ግልጽ ከማድረግ ይልቅ የማይታይ ማድረግ እንደነዚህ አይነት ጥቃቅን ለውጦች የሚያመጡት ውጤት ሁልጊዜም ያስደንቀኛል። አንዱንና ዋናውን ፍንጭ አስወግድ፣ ከዚያ ሙሉ ልማዱ እየለቀቀ ይሄዳል። ራስን መቆጣጠር ግን የአጭር ጊዜ እንጂ የረጅም ጊዜ ስልት አይሆንም። ምቹ ሁኔታዎችን አንድ ወይ ሁለት ጊዜ ልትቋቋም ትችላለህ። ሁልጊዜም በድል መወጣትህን ግን እርግጠኛ መሆን አትችልም። አንድን ነበር በትክክል ለማድረግ በፈለክ ቁጥር የፍላጎት ጥንካሬን በማሰባሰብ ከልማድም ይልቅ አካባቢህን በማስተካከል ለማሸነፍ መሞከር ይቀላል። ራስን የመቆጣጠር ሚስጥር ይህ ነው። የጥሩ ልማዶችህን ፍንጮች በግልጽ አድርግ። በተቃራኒው ደግሞ የመጥፎ ልማዶችህን ምልክቶች ግን የማይታይ አድርጋቸው። ማጠቃለያ፣ የባህሪ ለውጥ የመጀመሪያው ህግ ተግላቢጦሽ የማይታይ ማድረግ ነው። ልማድ አንድ ጊዜ ከተፈጠረ ሙሉ በሙሉ የመስራት እድሉ ዝቅተኛ ነው። ከፍተኛ ራስን የመቆጣጠር ችሎታ ያላቸው ሰዎች የሚያስጎመጅ ሁኔታ ውስጥ የሚያሳልፉት ጊዜ ይቀንሳል። መጎብዠትም ከመቋቋም ይልቅ ማስወገድ ይቀላል። መጥፎ ልማዶችን ከማጥፊያ መንገዶች መካከል ተግባራዊ የሆነው ልማዱን የማያነሳሱትን ፍንጮች የሚጋፈጥን ተገላብጭነት መቀነስ ነው። ራስን መቆጣጠር የአጭር ጊዜ እንጂ የረጅም ጊዜ ስልት አይደለም። ጥሩ ልማዶችን እንዴት እንፍጠር? አንደኛው ህግ፣ ግልጽ አድርገው። የልማድ መመዝገቢያውን ሙላ። ነባር ልማዶችን በመመዝገብ ስለ እነሱ ግንዛቤ ይኑርህ። የትግበራ ፍላጎት ተጠቀም። ቀመሩም ይህ ነው። ይህንን ባህሪ በዚህ ሰዓት በዚህ ቦታ አደርገዋለሁ። ልማዶችን ማቆራኘት ተጠቀም። ልማዶችን የማቆራኘት ቀመር ደግሞ ይህ ነው። ይህንን ነባር ልምድ ካደረኩ በኋላ ይህንን አዲስ ልማድ አደርጋለሁ። አካባቢህን ዲዛይን አድርግ። የጥሩ ልማዱን ፍንጮች የሚታዩና ግልጽ አድርግ። ሁለተኛው ህግ፣ ሳቢ አድርገው። ሶስተኛው ህግ፣ ቀላል አድርገው። አራተኛው ህግ፣ አርኪ አድርገው። መጥፎ ልማዶችን እንዴት እናስወግድ? የአንደኛው ህግ፣ ተገላቢጦሽ የማይታይ አድርገው። ተገላባጭነት ቀንስ። የመጥፎ ልማዶችን ፍንጭ ከአካባቢህ አስወግድ። የሁለተኛው ህግ፣ ተገላቢጦሽ የማይስብ አድርገው። የሶስተኛው ህግ፣ ተገላቢጦሽ ከባድ አድርገው። የአራተኛው ህግ፣ ተገላቢጦሽ የማያረካ አድርገው። ሁለተኛው ህግ፣ ሳቢ ማድረግ። ስምንተኛ፣ ልማድን ሊቋቋሙት የማይችሉት ማድረግ። ደቻዊ ሳይንቲስት ኒኮ ቲንበርገን በ1940ዎቹ የሚያነሳሱን ነገሮች ላይ የነበረንን አመለካከት የቀየሩ ተከታታይ የቤተ ሙከራ ጥናቶችን አድርጎ ነበር። ለስራው የኖቤል ሽልማት ያገኘ ቲንበርገን ያጠናው የሚበሉ ጭላቶች በሚባሉትና በሰሜን አሜሪካ ባህር ዳርቻዎች ብዙውን ጊዜ አብረው ሲበሩ የሚታዩት ነጭና ግራጫ አዋፋት ላይ ነው። ጭላቶች መንቁራቸው ላይ ቀይ ነጥብ አለቻቸው። አዲስ የተፈለሰፉ የጭላቶቹ ጫጩቶቹ ሲርባቸው ይችን የእናታቸውን መንቁር ላይ ያለችውን ቀይ ነጥብ ጠቅ ጠቅ እንደሚያደርጉ አየ። ሙከራውን ለመጀመር የጭላት መንቁር የሚመስል በካርቶን የተሰራ ሰውነት ግን የሌለው ምስል ሰራ።
ከዚያም እናቶቻቸው ጫጩቶቻቸውን ትተው ሲሄዱ ወደ ጎጆአቸው ይሄድና ይህንን የእናታቸውን መንቁር የሚመስል ከጫጩቶቹ አጠገብ ያስቀምጥላቸዋል። የካርቶኖቹ መንቁሮች እውነተኛ እንዳልሆኑ በደንብ የሚታይ ናቸው። ስለሆነም ጫጩቶቹ አይተው እንደሚለዩዋቸውና ምንም እንደማይመስሏቸው ገምቶ ነበር። ይሁን እንጂ እነዚያ እንጭጭ ጫጩቶች በካርቶኑ የተሰራው ማንቁር ላይ ያለችውን ቀይ ነጥብ ልክ እንደ እናታቸው ማንቁር እንደሚያደርጉት ሁሉ ስዕሉንም ጠቀጠቁት። እነዚህ ጫጩቶች ለዚህ ቀይ ነጥብ ግልጽ የሆነ ምርጫ ያላቸው ልክ ሲወለዱ በዘረመላቸው የተገጠመላቸው እስኪመስል ድረስ። ቀጥሎ ደግሞ ቀዩ ነጥብ ተለቅ ያለ ከሆነ ጫጩቶቹ ቶሎ እንደሚሞቱ አየ። ከዚያም ሶስት ስፍራ ቀያይ ነጥቦች ያሏቸው መንቁሮች ሰርቶ አቀረበላቸው። በዚህ ጊዜ ጫጩቶቹ በደስታ ሰከሩ። ቲንበርገን እና ጓደኞቹ በሌሎች እንስሳትም ላይ ተመሳሳይ ባህሪ እንዳለ አረጋገጡ። ለምሳሌ እዚህ በመሬት ላይ ጎጆውን የሚሰራ የወፍ ዝርያ ነው። እናትየዋ እዚህ በጎጆ ዙሪያ በምትንቀሳቀስበት ጊዜ አንደኛው እንቁላል ከጎጆ ተንከባሎ ይወጣና በአቅራቢያው ባለ ስር ላይ ተደላድሎ ይቀመጣል። ይህ በሆነ ጊዜ ሁሉ ዝዋ እየተተረተረች ሮጣ ትሄድና መንቁሯንና አንገቷን ተጠቅማ እንቁላሉን ወደ ጎጆዋ እያንከባለለች ትመልሳለች። ቲምበርገን እንዳረጋገጠው እዚህ እንደ አምፖል እና የቴኒስ ኳስ ያሉ ክብ ቁሳቁሶችንም በጎጆ አካባቢ ካገኘች እንደዚሁ እየገፋች ታስገባለች። ቁሱ በተለቀ መጠን ደግሞ ለማስገባት የምታሳየው ፍጥነትና ቅልጥፍና ከፍ እያለ ይሄዳል። አንድ ጊዜ እንዲያውም የመረብ ኳስ መጫወቻን ኳስን ወደ ጎጆዋ ለማስገባት ከፍተኛ መፍጨርጨር አድርጋለች። እምቢ ስላትም እላው ላይ እንደተቀመጠችበት በጥናቱ ታይቷል። በዚህ መልኩ እነዚህ እንስሳት የደመነፍስ ሕጋቸውን እንደሚከተሉ በጥናቱ ታየ። ክብ ነገር በጎጆ አካባቢ ካየሁ ወደ ጎጆ ማስገባት አለብኝ። ክብ ነገር ትልቅ ከሆነ ደግሞ እሱን ለማስገባት በርትቼ መጣር አለብኝ፣ ወዘተ አይነት ሲታይ እያንዳንዱ እንስሳ አእምሮ በልዩ ልዩ የባህሪ ህጎች አስቀድሞ የተጫነ ይመስላል። ህጉ ትንሽ ሲጋነን ደግሞ እንደ የገና ዛፍ ያበራል። እነዚህ የተጋነኑ ህጎች ሳይንቲስቶች ከመደበኛ በላይ የሆነ ገፊ ነገር ይሏቸዋል። ገፊ ነገር የእውነታውን የተጋነነ ቅጂ የሚያመለክት ነው። ልክ ሶስት ቀያይ ነጠብጣቦች እንዳሉት መንቁርና የመረብ ኳስ መጫወቻ ኳስ እንደሚያህል እንቁላሊህም ከተለመደው በላይ የሆነ ተግባርን ያነሳሳል። ሰዎችም ለተጋነነ የሰውነት መልክ ተጋላጭ ናቸው። ለምሳሌ የታሸጉ ምግቦች የእርካታ ስሜታችንን ጣሪያ ላይ ሰቅለውታል። ለብዙ ሺህ ዓመታት ምግብ ፍለጋ ጫካ ለጫካ በዱር በገደል ስናድን ከኖርም በኋላ አሁን አእምሯችን እንደ ጨው፣ ስኳርና ቅባት ላይ ነገሮች ትልቅ ቦታ መስጠት ጀምሯል። ቀደምቶቻችን ሳቫናን በማሰስ በሚንከራተቱበት ወቅት እንደነዚህ አይነት ከፍተኛ ካሎሪ ያላቸው ምግቦች አልነበሩም ነበር። ቁርስ በልተህ ምሳ ከየት እንደሚመጣልህ በማታውቅበት ሁኔታ ውስጥ የቻልከውን ያህል ብዙ መብላት በሕይወትህ ለመኖር አጭር ስልት ነው። ዛሬ ላይ የምንኖረው ግን ካሎሪ በተተፈረፈበት ዓለም ውስጥ ነው። ምግብም እንዲሁ ይሁን እንጂ አእምሯችን የሚቋምጠው
ዛሬም የምግብ እጥረት እንዳለ አስመስሎ ነው። ለስኳር፣ ለጨውና ለቅባት ትልቅ ዋጋ መስጠት ለጤናችን ጠቃሚ የሚሆኑበትን ዘመን አብቅቷል። መቋመጡ ግን አሁንም አለ። ምክንያቱም የአእምሯችን የሽልማት ማዕከል ሳይቀየር አሁንም ለ50 ሺህ ዓመታት ገደማ እንደነበረው ነው። የምግብ ሳይንስ ዘርፍ ዋና ግብ ለተጠቃሚዎች የበለጠ የሚያቋምጡ ምርቶችን ማቅረብ ነው። የትኛውም የታሸገ ምግብ በሆነ የማበልጸግ ሂደት ውስጥ ያለፈ ነው። ቢያንስ ተጨማሪ ጣዕም እንዲኖረውም ይደረጋል። ፋብሪካዎች የሚያመርቷቸው ምግቦች የትኛው የምግብ ግብዓት ላይ ምን በምን መጠን መደረግ እንዳለበት ለማጥናት በሚሊዮን የሚቆጠሩ ገንዘቦችን ይከሰክሳሉ። የየድርጅቶቹ ሁሉ ዲፓርትመንቶች ስራቸው የሚያመርቱት ምግብ አንተ አፍ ውስጥ የሚኖረውን ጣዕም ከፍ ለማድረግ ነው። ይህ የተሳሳተ ጣዕም ብቃት ይባላል። ሌሎች የተቀነባበሩ ምግቦች ደግሞ የተለያዩ ጣዕሞችን ለማጣመር እና ለማበልጸግ ይሰራሉ። ባልተቀናበረ ተፈጥሯዊ ምግብ ውስጥ ምን ያህልም ብትደጋግም የምታገኘው ጣዕም ተመሳሳይ ነው። ስለሆነም ከጥቂት ጉርሻዎች በኋላ አእምሮ ይሰለቸውና የመጥገብ ስሜት ይሰማሃል። የተቀነባበሩ ምግቦች ግን በአንድ በኩል እና በሌላ በኩል ያላቸው ጣዕም ሳይቀር የተለያየ ስለሆነ ብዙ እንድትበላ ያበረታቱሃል። በስተመጨረሻ ይህ ስልት የምግብ ሳይንቲስቶችን ለሁሉም ምርቶች የሚሆን ቁልፍ ነገር እንዲያውቁ አደረጋቸው። ይህም አእምሮ ሆነ ያለመጠን በማስጎምዠት እየተመላለስክ እንድትገዛ የሚያደርግህ የተመጣጠነ የስኳር፣ የጨውና የቅባት ውህድ ነው። ውጤቱም በጣም የሚጥሙ ምግቦች ለሰው ልጅ አእምሮ ሳቢ በመሆናቸው ምክንያት ብዙ እንድትበላ ማድረጋቸው ነው። በአመጋገብ ባህልና በውፍረት ዘርፍ ተመራማሪ የሆነው ሳይንቲስት ስቴፋን ጉየኔት እንዳለው የራሳችንን ቁልፎች በመጫን ደረጃ ብዙ ርቀት ሄደናል። የዘመኑ የምግብ ኢንዱስትሪና እሱ የፈጠረው ብዙ የመመገብ ልማድ የሁለተኛ የባህሪ ለውጥ ህግ አንድ ምሳሌ ነው። እድሉ በጣም ሳቢና ማራኪ በሆነው ቁጥር ልማድ የማዳበር እድሉ ከፍተኛ ይሆናል። ዙሪያ ገባህን ተመልከት። ማህበረሰቦቻችን፣ ቀደምቶቻችን ከኖርንባቸው እውነታዎች በበለጠ ሳቢ በሆነ መልኩ በከፍተኛ ደረጃ እንደገና የተሰሩ የእውነታዎቹ ቅጂዎች የተሞሉ ናቸው። ማህበራዊ ሚዲያው በቤታችንና በስራ ቦታችን ከምናገኛቸው አድናቆቶች በላይ ብዙ አድናቆቶችን የምናገኝባቸው ቦታዎች ናቸው። ማስታወቂያዎች ሀሳባዊን የመብራት የመዋቢያና የፎቶ ቴክኖሎጂ ተጠቅመው የሚሰሩ ናቸው። የኢንተርኔት የመዳሪያ መተግበሪያዎችም በእውነተኛ ህይወት ውስጥ ሊደገሙ በማይችሉ የስሜት ጡዘቶችና አነሳሶች የተሞሉ ናቸው ወዘተ። እነዚህ የተጋነኑ የእውነታዎችን ቅጂዎች የዘመናዊቷ ዓለማችን ከመጠን በላይ ኃይል ያላቸው ገፊ ነገሮች ናቸው። በተፈጥሯቸው እኛን መሳብ የሚችሉ እነዚህ የተጋነኑ ሁኔታዎች ናቸው ደመነፍሳችን ጣራ ይነካሉ። ይህም ብዙ በመሸመት ልማድ ማህበራዊ ሚዲያው ላይ ተጠምዶ በመዋል ልማድ፣ የወሲብ ቪዲዮዎችን በማየት ልማድ፣ ብዙ በመብላት ልማድ እና በሌሎች በርካታ ተያያዥ ልማዶች ያስጠምዱናል። ታሪክን እንደ ጠቋሚ መጠቀም ከቻልን የወደፊት እድሎች ከዛሬው ዘመን እድሎች የበለጠ ሳቢ እንደሚሆኑ መናገር ይቻላል። እየተለመደ ያለው ነገር ሽልማቱ የበዛ ይሆን ዘንድ
ገፊ ነገሮች በጣም አጓጊ መሆን አለባቸው የሚል ነው። የተቀነባበሩ ምግቦች ከተፈጥሯዊ ምግቦች የበለጠ ብዙ ካሎሪኖች ያጨቁ ናቸው። ውስኪ፣ ካቦርድ፣ ጌሞች የበለጠ የጨዋታ ካርታ የያዙ ጨዋታዎች ናቸው። ተፈጥሯዊ ከሆኑ ነገሮች ጋር ስናወዳደራቸው እነዚህን እርካታን ያጨቁ ተሞክሮዎችን እምቢ ብሎ መቋቋም ከባድ ነው። ያለን የቀደምቶቻችን አእምሮ ቢሆንም የሚያጋጥመን የመጎምዠትና የመቋመጥ ደረጃ ግን እነሱ አይተውት የሚያውቁት ነው። አንድ ባህሪ እንዲፈጠር የሚያደርጉትን ሁኔታዎች ክብደት መጨመር ከፈለግ አጓጊነቱን የበለጠ ሳቢና ማራኪ ልታደርገው ይገባል። ሁለተኛውን የባህሪ ለውጥ ህግ በምንወያይባቸው አጋጣሚዎች ሁሉ ግባችን ልማዶቻችን ልንተዋቸው የማንችላቸው ማድረግ ነው። ሁሉም ልማዶች ወደ ከመደበኛ በላይ የሆኑ ገፊ ነገር ማሻገር ባንችልም ሁሉንም ልማዶቻችን የበለጠ ማራኪ እንዲሆኑ ማድረግ ግን እንችላለን። ይህንን ለማድረግ መጀመሪያ ያለብን መጓጓት ወይም መፈለግ ምን እንደሆነና እንዴት እንደሚሰራ መረዳት ላይ ነው። ይህንን ማለት ደግሞ ሁሉም ልማዶቻችን የሚጋሩትን የስነ ህይወታዊ ኑሮ ኑባሬ በማየት እንጀምር። ይህም በዶፓሚን ጣሪያ ዶፓሚን ስፒክ ይባላል። የዶፓሚን የሚመራመረው የግብረ መልስ ቀለበት። ሳይንቲስቶች ዶፓሚን የተባለውን የነርቭ አስተላላፊ በመለካት መጓጓት ወይም መቋመጥ የሚፈጥርበትን ትክክለኛ ቅጽበት ማግኘት ችለዋል። የዶፓሚን ጥቅም በግልጽ የታወቀው የነርቭ ተመራማሪዎቹ ጄምስ ኦልድ እና ፒተር ሚልነር በሰሩት የቤተ ሙከራ ምርምር አማካኝነት በ1954 ነው። በተመራማሪዎቹ ሙከራ ከመቋመጥና ከመፈለግ ጀርባ ያለውን ኒውሮሎጂ የነርሶች ሂደት ያሳየ ነበር። ተመራማሪዎቹ በአይጦቹ አንጎል ውስጥ ኤሌክትሮይዶችን በማስቀመጥ ዶፓሚን የተባለው ኬሚካል እንዳይለቀቅ አደረጉ። ሳይንቲስቶቹን በእጅጉ ባስደነቀ ሁኔታ ድመቶቹ የመኖርን ፍላጎት ሙሉ በሙሉ አጡ። ምንም ነገር አያምራቸውም፣ አያቋምጣቸውም። በጥቂት ቀናት ውስጥ አይጦቹ በውሃ ጥሞቱ። በቀጣይ በተካሄደ የሌሎች አጥኚዎች ጥናት ተመራማሪዎች ልክ ከላይ እንዳየነው ሁሉ የአይጦቹ አንጎል ውስጥ ኤሌክትሮይዶችን በማስቀመጥ የዶፓሚንን ፍሰት ዘጉ። እነዚህኞቹ ተመራማሪዎች ግን አይጦቹ አፍ ላይ የተበጠበጠ ስኳር አፋቸው ላይ ያንጠባጥቡላቸው ነበር። ይህንን ሲያደርጉላቸው አይጦቹ ፊት ላይ ከፍተኛ የመፍካት ስሜት ይታይ ነበር። ምንም እንኳ ዶፓሚን እንዳይሰራጭ ቢደረግም አይጦቹ ግን ልክ እንደ በፊቱ የስኳሩን ጣዕም ወደውታል። ይህ ማለት ደግሞ ዶፓሚን በማይሰራጭበት ጊዜ ፍላጎት የማይኖር ቢሆንም እርካታን ማጣጣም ግን ይኖራል ማለት ነው። ያለ ፍላጎት ደግሞ ምንም አይነት ተግባር አይኖርም። ሌሎች ተመራማሪዎች ይህንን ሂደት ገልብጠው ያለ ዶፓሚን አእምሮ ያለውን የሽልማት ስርዓት በዶፓሚን ሊያጥለቀልቁት ግን እንስሳቱ ልማዶችን በአደገኛ ፍጥነት መተግበር ጀመሩ። የሰው ልጆች ክርም የተለየ አይደለም። ልማዶች በዶፓሚን የሚመሩ የግብረ መልስ ቀለበቶች ናቸው። እንደ አልኮል መጠጣት፣ የተቀነባበሩ ምግቦችን መብላት፣ ቪዲዮ ጌሞችን መጫወት፣ ማህበራዊ ሚዲያ ላይ መጣድ እና የመሳሰሉ በከፍተኛ ደረጃ ልማድ የማዳበር ኃይል ያላቸው ባህሪያት
ከከፍተኛ የዶፓሚን መጠን ጋር የተያያዙ ናቸው። እንደ ምግብ መመገብ፣ ውሃ መጠጣት፣ ወሲብ ማድረግና የመሳሰሉ ባህሪዎቻችንም እንደዚሁ ሳይንቲስቶች ለብዙ አመታት የነበራቸው አረዳድ ዶፓሚን ከእርካታ ጋር ብቻ እንደሚያያዝ ነበር። አሁን ግን ዶፓሚን በብዙ የነርቭ ስርዓቶች ውስጥ ከፍተኛ ሚና እንዳለው አውቀናል። ዶፓሚን በመነሳሳት፣ በመማር፣ በማስታወስ፣ በመቀጣት፣ በበጎ ፍቃድ እንቅስቃሴዎች ወዘተ ውስጥም ከፍተኛ ሚና አለው። ጉዳዩን ወደ ልማዶች ስናመጣው የምናገኘው መሰረታዊ ነጥብ ይህ ነው። ዶፓሚን የሚለቀቀው እርካታን ስታጣጥ ብቻ ሳይሆን እርካታን ስትገምትም ስታደርግም ጭምር ነው። የቁማር ሱሰኛ የሆነ ሰዎች ከፍተኛ ዶፓሚን የሚያመነጩት ካሸነፉ በኋላ ሳይሆን ልክ ውርርዱን ሲያስይዙ ነው። የኮኬን ሱሰኛ የሆነ ሰውም ከፍተኛ ዶፓሚን የሚረጨው ኮኬን ሲጠቀም ሳይሆን ፓውደሩን ሲያየው ነው። በየትኛውም አጋጣሚ ያገኘው አንድ እድል ትልቅ ሽልማት የሚያመጣ በመሰለ ጊዜ ሁሉ የዶፓሚን መጠን በመገመት ስሜት ተስፈንጥሮ ጫፍ ይደርሳል። ዶፓሚን ሲጨምር ደግሞ ተነሳሽነት ይጨምራል። እኛም ወደ ተግባር የሚወስድ ተነሳሽነት ላይ የምንገኘው ሽልማትን በማግኘት ውስጥ ሳይሆን በመገመት ውስጥ ስናልፍ ነው። ሌላው ደስ የሚል ነጥብ ደግሞ ሽልማት ስትቀበል በአእምሮ ውስጥ የሚለኮሰው የሽልማት ስርዓት ሽልማቱን ስትገምት ተለኩሶ የነበረው የሽልማት ስርዓት ራሱ መሆኑ ነው። አንድን ነገር ከማሳካት ይልቅ በዚህ ሂደት ውስጥ ማለፍ የተሻለ ስሜት የሚፈጥረው ለዚህ ነው። እንደ ልጅ የገና ስጦታ ከመቀበልና ከመውሰድ ይልቅ ስለ በዓሉ ቀን ማለዳ ማሰብ የበለጠ ያስደስታል። እንደ ወጣት ደግሞ ሽርሽር ሄዶ ከመዝናናት ይልቅ ሽርሽር ስለመሄዱ ማሰብ የበለጠ የሚያዝናና ይሆናል። ሳይንቲስቶች ይህንን ነገር በመፈለግና በመውደድ መካከል ያለውን ልዩነት ይሉታል። የዶፓሚን ከፍታ ሽልማት ለመጀመሪያ ጊዜ ስንቀበል ነው። በሁለተኛው ዙር ዶፓሚን የሚለቀቀው ከትግበራ በፊት ልክ ፍንጩን እንዳየነው ነው። ይህ የዶፓሚን ከፍታ ፍንጭ ባየን ቁጥር ሁሉ ከፍላጎት መቋመጥ እንዲሰማን ያደርጋል። አንድ ጊዜ ልማድን ከተማርን ሽልማቱን ስናጣጥምም ዶፓሚን አይረጭም። ምክንያቱም ሽልማቱ እንደሚሰጠን አስቀድመን ጠብቀናል። ይሁን እንጂ ፍንጭ አይተ ሽልማት ከጠበቅ እና ካላገኘህ ግን ዶፓሚን በመከፋት የስሜት ምክንያት ይወርዳል። የዶፓሚን ትክክለኛ ተለዋዋጭነት ሴንሲቲቪቲ ጉልት ብሎ የሚታየው ሽልማት ዘግይቶ ሲመጣ ነው። በመጀመሪያ ምልክት ሲታይ መጎምጀቱ ሲመጣ ዶፓሚን መነጨ። ቀጥታ ተግባር ቢከናወንም ሽልማቱ በተጠበቀው ፍጥነት አልመጣም። እናም የዶፓሚን መጠን ወረደ። በስተመጨረሻም ሽልማቱ ተጠበቅነው ጊዜ ትንሽ ዘግይቶ ሲመጣ ዶፓሚን እንደገና ይረጫል። ይህ ሲታይ አእምሯችን አየ፣ እኔ ትክክል ነኝ፣ በቀጣይ ይህንን ነገር መድገም እንዳትረሳ የሚል ይመልስልሃል። አእምሮ ሽልማቶችን ለመውደድ ካሉት የበለጠ ሽልማቶችን እንዲፈልግ የሚያደርጉት በርካታ የነርቭ ክበቦች አሉት። ከአእምሮ ውስጥ ያሉት የመፈለጊያ ማዕከላት ሰፋፊ ናቸው። የመውደድ የማዕከላቱ ደግሞ በንጽጽር ትናንሾች ናቸው። ብዙውን ጊዜ ሄዶኒክ ሆት ስፓት ተብለው ነው የሚታወቁት።
በአእምሮ ውስጥ ያላቸው አቀማመጥም እንደ ቀጫጭን ደሴቶች ነው። ለምሳሌ አጥኚዎች እንዳረጋገጡት ኒውክለስ አኩምፓንት የሚባለው ክፍል 100% ስራ ላይ የሚሆነው በመፈለግ ጊዜ ነው። በመውደድ ጊዜ የሚሰራው የጊዜ ክፍል ንጻሬ ግን ከ10% አይበልጥም። አእምሮአችን ይህንን ያህል እንቁ ቦታ ለፍላጎትና ለጉጉት ማስቀመጡ እነዚህ ሂደቶች ለሚጫወቱት ወሳኝ ሚና ተጨማሪ ማስረጃዎችን ይሰጣል። ፍላጎት ባህሪን የሚያሾር ሞተር ነው። እያንዳንዱ ተግባር የሚከናወነው ከዚያ ቀድመው የሚካሄዱት ነገሮች ምክንያት ነው። ወደ ተግባር ወይም ወደ ግብረ መልስ የሚነዳን መቋመጥ ነው። እነዚህ ሀሳቦች የሁለተኛውን የባህሪ ለውጥ ህግ ግልጽ አድርገው የሚያሳዩ ናቸው። መጀመሪያውንም ወደ ተግባር እንድንገባ የሚያነሳሳን የሽልማት ተሞክሮ መጠበቅና መጠበቅና ልማዳችንን ሳቢ ማድረግ የግድ ነው። ጉጉቶችን ማስተሳሰር የሚባለው ስልት ወደ ተግባር የሚመጣው እዚህ ጋር ነው። ጉጉቶችን በማስተሳሰር ስልት ልማዶችን የበለጠ ሳቢ ማድረግ በአየር ላንድ ደብሊን የኤሌክትሪካል ኢንጂነር የሆነው ሮናልድ ባይረን ቴክ ኔትፍሊክስን ማየት ያዝናነው ነበር። ይህ እንዳለም ሆኖ ግን የአካል ብቃት እንቅስቃሴ ማድረግ እንዳለበትም ያምን ነበር እና መላዘየደ የኢንጂነርነት ክህሎቶቹን ተጠቅሞ የመንቀሳቀሻ ብስክሌቱን ከላፕቶፑና ከቴሌቪዥኑ ጋር አገናኘ። ከዚያም የብስክሌቱን ፔዳል በሆነ ሁሉ ፍጥነት ሲነዳ ብቻ የኔትፍሊክስ ፕሮግራሞችን ማየት እንዲችል የሚያደርግ ፕሮግራም ሰራ። ብስክሌቱ ለረጅም ጊዜ ዝግ ካለች የትኛውንም የቴሌቪዥን ፕሮግራም ያለበት ላይ ቀጥ ይላል፣ ፑሽ ያደርጋል። ከዚያም እንደገና ፔዳሉን መምታት ሲጀምር ፕሮግራሙ ከቆመበት ይጀምራል። ይህ ሰው የአካል ብቃት እንቅስቃሴ የማድረግ ባህሉን ሳቢ ለማድረግ ጉጉትን የማስተሳሰር ስራ ነበር የሰራው። ጉጉቶችን ማስተሳሰር የሚሰራው ማድረግ የምትፈልገውን ነገር ማድረግ ካለብህ ነገር ጋር በማቆራኘት ነው። ባህሪህንን ብናይ ኔትፍሊክስን ማየትን ማድረግ የሚፈልገውን ነገር የቁም ስፖርት ብስክሌቱን ከመንዳት ማድረግ ያለበትን ነገር ጋር አስተሳሰረው። ቢዝነሶች ጉጉትን በማስተሳሰር የተሳኩ ናቸው። አንድን ማድረግ ያለብህን ነገር ልታስተሳስርበት የምትችለው የምትወደውና ብዙ ጊዜም የምታደርገው ልማድ አታጣም። አንድ ጊዜ ካስተሳሰርከው በኋላ ያንንም የምትወደውን ነገር ለማድረግ ስትል ማድረግ ያለብህን ይሄኛውንም ነገር ታደርጋለህ። ለምሳሌ የታዋቂ ሰዎቹን ዜና መስማት ትፈልጋለህ እንበል። የሰውነት ቅርጽህን ደግሞ ማስተካከል አለብህ። እነዚህም በማስተሳሰር ሪያሊቲ ሾዎችን ጂም ውስጥ ብቻ እንድታይ ታደርጋለህ። የምትፈልጋቸውን ዜናዎች ለማየት ትሄዳለህ፣ እነዚያው ደግሞ ትሰራለህ ወዘተ። የፍላጎቶችን ወይም ጉጉቶችን የማስተሳሰር ስልት የፔሪ ማይክ መርህ ተብሎ የሚታወቀውን የስነ ልቦና ጽንሰ ሀሳብ የመተግበሪያ አንዱ መንገድ ነው። ይህ የፔሪ ማክ መርህ ብዙ ጊዜ የመደረግ እድል ያላቸው ባህሪያት ብዙ ጊዜ የመደረግ እድል የሌላቸው ባህሪያትን ያጸናሉ የሚል ነው። በሌላ አገላለጽ አንድን ማድረግ ያለብህን ግን ማድረግ ያልቻልከውን ተግባር ወደ ከምታደርገው ተግባር ጋር ካስተሳሰርከው የምትወደውን ተግባር ስትፈጽም እግር መንገድህን ያኛውንም ተግባር ትፈጽመዋለህ ማለት ነው።
ከዚህ አልፎ ይሄንን ኩኩቶችን የማስተሳሰር ጥበብ በምዕራፍ 5 ስር ካየነው ልማዶች የማቆራኘት ስልት ጋር በማጣመር ባህሪዎችህን የሚመሩ ህጎች ለመፍጠር ልትጠቀምባቸው ትችላለህ። ኩኩትን የማስተሳሰር ልማዶችን የማቆራኘት ቀመር፣ አንደኛ ይሄንን ነባር ልማድ ካደረኩ በኋላ ይሄንን ማድረግ ያለብህን አደርጋለሁ፣ ሁለተኛ ይሄንን ማድረግ ያለብህን ካደረኩ በኋላ የምትፈልገውን ልማድ አደርጋለሁ። ለምሳሌ እዝባር ዜናዎችን ማንበብ የምትወድ ብትሆንና ምስጋና መስጠት ቢኖርብህ፣ አንደኛ ቁርሴን ከበላሁ በኋላ ከዚያ በፊት በነበረው ቀን ለተደረገልኝ ነገር ሁሉ ምስጋና አቀርባለሁ፣ ሁለተኛ ምስጋና ካቀረብኩ በኋላ ዜና አነባለሁ። ለምሳሌ እዝባር ሁለት ኳስ ማየት ብትፈልግና የስራ ስልክ ለደንበኞች መደወል ቢኖርብህ፣ አንደኛ ልክ ከምሳ እረፍቴ እንደተመለስኩ ለሶስት ደንበኞች ስልክ ደውላለሁ፣ ሁለተኛ ለሶስት ሰዎች ስልክ ከደወልኩ በኋላ ኳስ አያለሁ። ለምሳሌ እዝባር ሶስት ፌስቡክን መጠቀም ብትፈልግና እንቅስቃሴ ማድረግ ቢኖርብህ፣ አንደኛ ስልኬን ካወጣሁ በኋላ 10 ፑሻፕ እሰራለሁ፣ ሁለተኛ 10 ፑሻፕ ከሰራሁ በኋላ ፌስቡክ እጠቀማለሁ። እንደነዚህ በማድረግ ውስጥ ያለው ተስፋ በጊዜ ሂደት 10 ፑሻፕ መስራትን ወይም ለደንበኞች መደወልን እየለመድክ ትሄዳለህ የሚል ነው። ምክንያቱም ለደንበኞች ደወልክ ማለት ኳስ ማየት ትችላለህ ማለት ሲሆን፣ 10 ፑሻፕ ሰራ ማለት ደግሞ ፌስቡክን መጠቀም ትችላለህ ማለት ነው። እና በዚህ መንገድ ማድረግ ያለብን ማድረግ ማለት ነው። ማድረግ የምትወደውን እንድታደርግ ማስፈቀድ ማለት ይሆናል። ይህንን ምዕራፍ የጀመርነው ፍላጎታችንን አጧጡፈው ወደ ተግባር እንድንገባ የሚያደርጉንን እና ከመደበኛ በላይ የሆኑ ገፊ ነገሮችን ያልናቸውን የእውነታዎቻችንን የተጋነኑ ቅጂዎች በማየት ነው። ጉጉቶችን ማስተሳሰር ደግሞ አንድን ማድረግ ያለብንን ነገር ማድረግ ከምንፈልገው ነገር ጋር በማስተሳሰር የትኛውንም ከፍ ያለ ቅጂ የመፍጠር አንዱ መንገድ ነው። በትክክል እምቢ ሊሉት የማይቻል ልማድን ማዳበር ከባድ ስራ ነው። ይህ ቀላል ስልት ግን የትኛውንም ልማድ የበለጠ ሳቢ ለማድረግ የሚያስችል ቀላል ስልት ነው። ማጠቃለያ፣ የባህሪ ለውጥ ሁለተኛው ህግ ሳቢ ማድረግ ነው። አንድ እድል የበለጠ ሳቢ በሆነ መጠን ልማድ አዳባሪ የመሆን እድሉ የሰፋ ነው። ልማዶች በዶፓሚን የሚመሩ የግብረ መልስ ቀለበቶች ናቸው። ዶፓሚን ሲጨመር ተነሳሽነታችንም በዛው መጠን ይጨምራል። ወደ ተግባር እንድንገባ የሚያደርገን ነገር የውጤት መገኘት ሳይሆን ውጤቱን ቀድሞ የመፈለግ ስሜት ነው። ጉጉቶችን፣ ፍላጎቶችን ማስተሳሰር ልማዶችን የበለጠ ሳቢ የማድረግ አንዱ መንገድ ነው። ስልቱን ማድረግ ያለብን ነገር ማድረግ ከማትፈልገው ነገር ጋር ማስተሳሰር ነው።